سكيت إنه ودكات مي بانجر بزنس يعلم لكن ده ميلوت ويسك الله ويتمر الله كله تاندرو تالنتو تشندي تنو أتراكس متارجو ديت نو رتين تارجو كوتش متارجو نادمو لما دنو عبد الله نشوسيته شيء هونت عبد الله نشوسيته شيء يهرب بيت ممكن أت نيبل تسلون كينو يتشعل ود إتنا بتأمد إتامة هني سلاجين هاتشونو بيلجس سندالو نو بيوشن مكتر ستجمر بيوشن رموس سينمي قدروت سيوشن مكتر ستجمر ديوشن مكتر ستجمر سلازي هولوم اكمي هلو لسارو يميشلو مرم بميكافلو سوش يقدمت اتالة باتشو depending on your سرا سرا هلياك الات فليه يميشل بسرا تانيا بشاس هم بريسورس مادرك مشال اللب هولي جزي عند نغرن دليفر ستارك باسك قد ديليفر ارغاو كون من ما راك قالبين بس من قد ديليفر لما راك ب 100 بر وجه سرتو كون من ما راك قالبين ذا سيم كواليتي ب 70 بر لما درك اهون بالنبت غزي سو عند امت وي يونه ورات وي هولت امتم 6 امتم سرتو بقى تسفا ميقورطبت اور ميكسربت ميوطابت علنا انديت اي ثينك لليام سو طياقي ميهون يمسلني اهون ايتي جابس close to 60-65% of our business it is jobs na yazo tagala arabenu lay maletno ahun within the next 2-3 years with 80% revenue is and then men kemtaw betam exponential growth ezi tisfal qorretno mekniyat iyayeno nebara la mon enayat nebara لما لين بسماء يبالون نكا لما ني يا ينات نبارو نا وتت اندمسطان نا كبر غنيا روقنات يا مدرسه اندلبن انتل نبارا سلام ديناچو يي ماري بودكاست نو يي زاري انغداچين يوسف رجا يبالال يوسف رجا يا افريكا جوبز نتورك فاوندر نا سي او نو افريكا جوب نتورك يا ايتيو جوبز ደረጃ ኪፓዋ ፓረንት ካምፓኒ ነው ዩሱፍ በትሬኒንግ ወይም በትምርት ኢንጂነር ነው የተወሰኑ ቁጥሮች ስለ ኢትዮ ጆብስ ብናወራ ኦቨር 1 ሚሊዮን አክቲቭ ካንዲዴትስ አሉት ከ30 ሺህ በላይ ቪዚተሮች ዴይሊ አሉት የፕሮግራም ከመጀመሩ በፊት ሰርች ያደረግን ነበር ይሄን ያክል ሳይት ቪዚተር ያላችሁ ኢትዮጵያ ውስጥ ስንት ሳይቶች ናቸው ወይ ሚሊዮን ሎካል ሳይቶች በጣም ጥቂት ናቸው አይ ቲንክ ቶፕ የሚያደርግም ይመስለኛል ወደ 500 ደሞ ኦፕን ይሆን ጆብስ ዴይሊ ያሉት ወደ 25 አመቱ ባለፈው ቅርብ ጊዜ አክብሯል ሶ ስለ ኢትዮጵያ ታለንት እዚ ቢዝነስ ላይ ፒዮነር የመሆንና እዚ ውስጥ ያለው የተለያዩ ነገሮችን የምናይ ይሆናል ዩሱፍን ካሜራ መጣ እንኳን ደህና ቆያችሁኝ አመሰግናለሁ ኦኬ ዩሱፍ እኔም እንኳን ደህና መጣ ማለት ፈልጋለሁ መጀመሪያ ዩሱፍ ማን ነው ምንድን ነው ታሪኩ ምን ትንሽ ብናነሳ ደስ ይለኛል ኦኬ እኔ የኢትዮ ጆብስ የሚባለውን ፋውንደር ነኝ ከዛ በፊት ሃይ ስኩል እዚህ ዳግማዊ ምኒልክ ትምህርት ቤት ነው የጨረስኩት ዘንድሮ በደርግ ጊዜ ወደ አሜሪካን ሀገር ሄድኩኝና ካሊፎርኒያ ሳንታ ባርባራ በሚባል ከተማ በኤሌክትሪካል ኮምፒውተር ኢንጂነሪንግ ተምሬ ጨረስኩኝ እና እዛ ሰራ ነበረ ሞቶሮላ የሚባል ካምፓኒ አዘ ሶፍትዌር ዴቨሎፐር ሆኜ ሰራ ነበረ this was a long time ago then with ኢትዮጵያ መጣሁኝ ኢትዮጵያ መጥቼ የራሴ ቢዝነስ ጀመርኩኝ ኢትዮጵያ መጥቼም ትዳር አርጌ የሁለት ልጆች አባት ነኝ በጣም ደስ ይላል ኢትዮ ጆብስ እንዴት ተመሰረተ መጀመሪያ ስትመጣ እንዴት ነበረ ጊዜው እንዴትስ ኢትዮ ጆብስን ልትፈጥር ቻልክ ይሄ ማለት የዛሬ 25 አመት ነው ኮሬክት ወደዛ ወደ 25 አመት መልሰንስቲ እንግዲህ ያኔ ከአሜሪካ ስመለስ ወደ ኢትዮጵያ በዛን ጊዜ .com ተብሎ ትልቅ ሙቭመንት ነበረ ገና ኢንተርኔትም እየተጀመረ ነበረ እና ብዙ አሁን ልክ በአሁን ጊዜ እንደገና የሁለተኛው ሪቮሉሽን እንደመጣ ብዙ ሰዎች አፕ ዴቨሎፕ እንደሚያደርጉት ያን ጊዜ ዌብሳይቶች የተለያዩ ነገሮች ይፈጠሩ ነበረ እና ባክግራውንድም በዛ በሶፍትዌር ስለነበረ
ምንድን ነው ማረግ የምችለው የሚለው ነገር በማሰብበት ጊዜ impactful የሆነ ነገር ሊጠቅም የሚችል more ወደ social enterprise አደላ ነበረ። ስለዚህ ይሄንን ሰራተኛና አሰሪ የሚያገናኝ platform ከፈጠርን ስራ ፈላጊውም ይጠቀማል አሰሪውም ይጠቀማል የሚል ነገር ነበረኝ። እና በዛን ጊዜ this was like back in 1999 ገና 2000 አካባቢ ነበረ። ኢትዮጵያ ኢንተርኔትም አልጀመረም ነበረ ገና እና ግን I knew there was a discussion ኢንተርኔት እንደሚመጣ ባይት የሚባል ኦርጋናይዜሽን ነበረ በዛ ሰዓት BITE ማለት ነው ብሪክ ኢንተርኔት ኢትዮጵያ የሚል ትልቅ ሙቭመንት ነበረ እና በዳያል አፕ በምናምን ነገር ነበረ። ግን ያው ስኖሮ ለተመካፈቱ ስለማይቀር የሚል ነገር ነበረ። ከኢትዮ ጆብስ በፊት ታለን ሰርች ብለን በማኑዋል አሰሪና ሰራተኛ የምናገናኝበት ሁኔታ ጀመርንና then eventually by 2002 ኢንተርኔት መከፈት ጀመረ በዳያል አፕ ሲስተም። then with the ኢትዮ ጆብስ ሙቭ አደረግን 2002 ሶፍት ላውንች አደረግን 2004 ኦፊሻሊ ኢትዮ ጆብስ ላውንች አደረግነው ማለት ነው። ይህን እንግዲህ አይነበረ ስትራግል ነበረ ስራ መፈለግ አሰሪ በዛ ሰዓት ሰራተኛ የት ነው የማገኘው ይል ነበረ። ስራ ፈላጊ ደግሞ ስራ የት ነው የማገኘው ይል ነበረ። እና እኔ ደግሞ ትንሽ በዛን ጊዜ ኔትወርክ ብዙ ጥሩ ስለነበረ ብዙ ሰዎች እየመጡ ይጠይቁኝ ነበረ እና ፕሮብሌሙን አይደንቲፋይ ሳረግ ለራሴ ዋው ይሄ እንዴት ፋንታስቲክ ፕሮብለም ነው የሚል አልኩኝ እና ኦፖርቹኒቲ እንዴት የምለውጠው ኢፍ አይ ካም አፕ ዊዝ አ ፕላትፎርም ሁለቱም ይፈልጉታል የሚል ነገር ነበረ። በዛ ሰዓት እኔ በነበርኩበት ጊዜ ደግሞ የስራ እድል ስራ ለመፈለግ ጋዜጣ ላይ ወይም ደግሞ አንዳንድ ግድግዳ አራት ኪሎ አካባቢ እየተለጠፈ ወይ በሰው ምናምን ነበር የሚገኘው። ስለዚህ የስራ እድሉ ዲሞክራታይዝድ አልነበረም። ሰው ሁሉም እድሉን አያገኝም ነበረና በዌብሳይት አድርገን ካደረግን ተደራሽነቱ ስራውት ኢትዮጵያ ይሆናል የሚል ግምት ስለነበረኝ ምክንያቱም ዌብሳይት ስለሆነ ከኢትዮጵያ ውጭም ያሉት ኢንቨንት ስራውት ኢትዮጵያ ትላለና አይ ሪመምበር ፒፕል ኮሊንግ አስ ፍሮም አስ ፋር አስ ጂጂጋ ሽራሮ ጋምቤላ ይደውሉልን ነበረ። ምክንያቱም ሲነግሩን ጋዜጣ ከአዲስ አበባ ተልኮ እነሱ ጋር እስከሚመጣ ሁለት ሳምንት ይፈጃል። ባይዛ ታይም ጋዜጣው ሲያገኙ ኤክስፓየር ያደረግ ነበረ እና የዚህን ይህንን እድል ከፈተ ሪሞት ላይ ያሉ ሰዎችን አክሰስ እንዲያገኙ። በጣም ጥሩ። ሶ የዛኔ ሲጀመር አይ ቲንክ ብዙ ቻለንጆች ነበሩ። ለምሳሌ ቀጣሪዎች ሂደ ስራ ኦፈር ስታረጋቸው ሲቪ ያለህ ወይ ይሉሃል እና ለብዙ ቢዝነሶችም የትኛው ነው ቀድሞ የሚመጣው የሚለው ዳይለማ ሁሌ አለ። ራይድ ሄዲንግ ካምፓኒ ከሆነ ድራይቨሮቹ ይቀድማሉ ወይስ ካስተመሮቹ ይቀድማሉ የሚልና ያንተም ደግሞ ሁለቱም ሳይድ ማርኬት ፕሌስ ስለሆነ የነበረው ፕሮሰስ ምን ይመስላል? የትኛውን አስቀደምክ? በጣም ትልቅ ወዲያውኑ ቢዝነሱ ከጀመርኩኝ በኋላ የመጀመሪያ ፌስ ያደረኩት ይህንን ነው። ካምፓኒዎቹ ከኔ እንድትቀጥሩ ሳነጋግራቸው ምን ያህል ሲቪ አለ፣ ምን ይመስላል ሲቪውን አሳየኝ ይሉኝ ነበረ። ከዛ ስራ ፈላጊዎቹ ደግሞ ሲቪያቸውን ላኩልኝ ስላቸው ደግሞ እነማን ናቸው የሚቀጥሩት፣ ማን ማን ነው የሚቀጥረው መጀመሪያ ንገረኝ የሚል ነገር መጣና በጣም ሳክ አደረኩኝ። ይሄኛው ክላሲክ የትኛው ነው የሚቀድመው እንቁላል ወይስ ዶሮ የሚባለው ክላሲክ ቢዝነስ ፕሮብለም ነው። መጀመሪያ ያመጣችው የትኛው ነች እንደሚባለው እዚህ በዛ ሰዓት እንደጀመርን 1999 አካባቢ ይመስለኛል የመጀመሪያው በኢትዮጵያ አሰሪና ሰራተኛ የሚገናኝበት የስራ ኤግዚቢሽን እናዘጋጃለን። ስለዚህ እሱን እንደ ፕሮሚስ ላንድ አድርገን የሸጥ ነው። ስለዚህ ኢንስቴድ ኦፍ ኩባንያዎቹ ከሰራተኛ ጋር ነገር ኑና ሰራተኞች ስራ ፈላጊዎች ይመጣሉ፣ ትገናኛላችሁ፣ ሰራተኞቹ ደግሞ አሰሪዎች ይሳተፋሉ በዚህ ኤግዚቢሽን እና ኑና ስእንትን የሚሉት ነገሮች እሱ ተፈጠረ እና ያ እድል ወደ 7000 ሲቪ በአንድ ጊዜ ልንሰበስብ እድል ሰጠልን እና በብዛት ያሉት ካምፓኒዎች ደግሞ እንዲሳተፉ እድል ሰጠን እና ያንን ኦቨርካም ያደረግ ነው
بزيه هي أسرينا سرتنيا ميجانين إكسبيشن فيزيكال إكسبيشن هنا جو فير بلانونا برا سن المجمع رجزي تبقى سنة كذا مثلا 1999 that set the stage for us كذا وهذا اسمه سونال بتري إنترنت كنا يجمعرنا نرجم جزيه فجال سوتشينج اللي هو ده زعبتو بتري بني عقرم زانيت الدراشنة تويلا so مش نبرة جيو جوبس بقى مفلق بيت بوتا درسوا لي الكبتم كجزي منظر سوتش عندي اندزي عندي بزنس سوتش يمطالو كجزيو قرمو ميدرسو يمسلني على اون لذا غزي اني ل 2000 بفرنجوج و بتام لا انترنت لا اسرام بوست يميلو حساب بتام كغزي قدامه نو اهون كلهم سو اندالو ادلمنا كذا انصار انديت نو زاني اهون ودهالا ملس بي بماي بث غزي غزي واز تو ارلي انا عندنا غزي يا بزنس የሚጀምሩ ሰዎች ወደ አራት ነገሮች እንዲያዩ ከመጀመራቸው በፊት ማውራው አንደር ሰዎች ማማክራቸው በግሌም ሆነ በአሶሲሽን እንደዚህ እንትን እናከረው ጊዜ አለ አንደኛው ለሐሳባችሁ ምን ያህል ተገዥ ናችሁ የእውነት ተመሰላጊ ነው ይሄንንም ቴስት የምታደርጉት ይሄ ነገር ካልተሰራሙት ይገኛል የሚል ደረጃ ደርሳቸው አለ የሚለው ነገር ጠይቃለሁ በጣም ፓሽነት መሆን እንዳለባቸው እና ብዙዎች ደግሞ በዚህ ላይ ብዙ ችግር አላይባቸውም በጣም ይፈልጉታል ከዛ ሁለተኛው ማነሳው ቢዝነሱን ለመስራት ሪሶርስ አላቸው እውቀት ቢሆን ገንዘቡ ወይ ክሌቨርነሱ ምን ሁሉ ነገር አላችሁ ወይ እነን እንዴት ነው ፈጠራችሁት የሞከራችሁት የሚል ጥያቄ ጠይቃለሁ then ሶስተኛ ደረጃ ደግሞ ሪስክ ለመውሰድ ዝግጁ ናችሁ የሚለው ነገር ማለትም ምን ያህል የሚልናል እና ግን አራተኛው ለማነሳት በጣም ኢምፖርታንት እና ብዙ የቢዝነስ የሚጀምሩ ሰዎች የማያዩት ነገር ቢኖር ታይሚንግ ነው ምክንያቱም ብዙ ካምፓኒዎች መጥቷል አሁን ከዩቲዩብ በፊት ሌላ ሚዲያ ስትሪሚንግ ነበሩ ታይሚንግ ዋዝንት ራይት ከፌስቡክ በፊት ማይ ስፔስ ሃይ ፋይቭ ምናምን የሚባሉ ብዙ ነበሩ ታይሚንግ ዋዝ ናት ራይት ከጉግል በፊት ሌሎች የሪሰርች ኢንጂነሮች ነበሩ ላይኮስ ምናምን የሚባሉ በጣም ትልቅ ነበር አይቨን ያሁ ሲጀምር እንደ ጉግል ሪሰርች ነበር timing wasn't right እና ታይሚንጉ ካልገባ then ገንዘብ እንደምታባክን ማወቅ አለበት በተለይ በቴክኖሎጂ ላይ የሆነ ነገር ካሽ በርኒንግ ቢዝነስ ናቸው የሚሏቸው በጣም በርነት ታደርጋለ እስከዛው እስከምትደርስ ድረስ ገንዘብ ያባከንክ የምትፈልገው ደረጃ እስከምትደርስ ድረስ በቂ ገንዘብ አለ ወይ የሚለውን ጥያቄ መመለስ መቻል አለበት እሱን ካልቻል በጣም ትነው የኛ እንዳልከው ኢትዮ ጆብስ ዋስ ቱ አርሊ ኦኬ to give you an idea 2004 officially launch ካደረገ በኋላ ትንሽ ራሱን የሚችልበት ሰብስዳይ ሳይደረግ እንትን ያለው 11 አመት ላይ ፈጀው 11 አመት ገንዘብ በላ እንዳለ ኪሳራ በቃ እንዳለ 11 አመት በኋላ ደግሞ ራሱን ቻለ አሁን ኦፍ ኮርስ ኢትዮጵያ ነው ትርሚላ ያገን ምንድነው ቀደም እንደነገርኳችሁ የኦንላይን ቢዝነሱን በድረገጽ አድርጎ የሚመጣው ገንዘብ በጣም ዝቅተኛ ስለሆነ ልንዘጋውም ስላልቻለን ከኦፍላይን የምንለው ወይንም ደግሞ ከኮምፒውተር ውጪ በማኑዋል የሚሰሩ ቢዝነሶች ላይ ኮንሰንትሬት አደረግን
እሱ ሰብሲዳይዝ አደረገው ስለዚህ ለማንኛውም ቢዝነስ የሚጀምሩ ሰዎች ታይሚንግ እርግጠኛ ካልሆኑ ያንን ታይም ያሳልፍ የሚችል ገንዘብ ከሌለ ወዲያውኑ ብሬክ አፕ ያደርጋሉ እንደዚሁ የወንድሜ ዴሊቨሪ ካምፓኒ ከሱ በፊት እኮ ብዙ ምክሮ አለ አይደለ ግን ታይሚንግ ወዝንት ራይት ስለዚህ ታይሚንጉን መረጋጋት አለበት እና አሁን ብዙ ጊዜ ተገልብጠው የሚጠይቁኝ ጥያቄ ተራ እንዴት ነው ታይሚንጉን የምናውቀው የሚል ጥያቄ ይጠይቁኛል እኛም ልንጠይቅ ነበር ያው እንግዲህ ሁለት አማራጭ አለ አንደኛው የክሪስታል ቦል አምጥተህ ጅን ይዘህ መገመት ነው ጆክ አሳይድ you have to ask የትኛው ችግር ነው የምቀርፈው ያለሁት you have to ask that ችግሩ ኤግዚስት ላያረክ ይችላል እንዲያውም ቅድም መላ የሚል ነገር አስተ ነበረ እኛ አሁን ለምሳሌ እንደናንተው ሚዲያ ላይ ጋዜጣ ጀምረ ነበረ በዛን ጊዜ እንግዲህ ጋዜጣ ስትጀምር ፕሪንት ሚዲያ ውስጥ ከገባህ ሰርቫይቭ የሚያደርገው በአድቨርታይዝመንት ነው በዛ ሰዓት እኛ አድቨርታይዝመንት እንትን ኢንተርቴንመንት የመዝናኛ ጋዜጣ ነበር የጀመርነው ታይም አውት የሚባል ስለዚህ የመዝናኛ ጋዜጣ ሰዎች ስለ ምግብ ቤት ያሉ ስለ ትራቭሊንግ ያሉ መዝናኛ እንትኖች መጫወቻ አርት ጋለሪ ምናምን ነገሮች ስትለለን እና ይህንን እኛ ምንድን ነው በዛ ሰዓት ሰው የተዘጋጀ ነገር ካገኘ የመዝናኛ ጋዜጣ ካገኘ ቀዳሚና ሁሉ የሚውልበት ማታ የሚወጣበት ነገር ሊረዳ ይችላል ከሚል ነው የተነሳ ነው ኒዱ ነበረ እንትናለሁ ከያኒህን እኔ ስጀምረው ከራሴና ከጓደኞች ላይ የተነሳሁት ጓደኞች ሲደውሉልኝ ቀዳሚና ሁሉ እየት እንሄዳለን ምን አለ የሰማው ነገር ወይ አለ አሊያንስ ፍራንስ የሆነ ነገር አዘጋጅተዋል ኢታሊያን ካልቸር ሴንተር የሆነ ነገር አዘጋጅተዋል እየተባባለን እርስ በርሳችን እንሄዳለን ሰርግ ደን አይ ሪላይዝ ዳት ሰው ኦርጋናይዝድ የሆነ ኢንፎርሜሽን ባን ላይ የተሰበሰበ ኢንፎርሜሽን ቢኖረው ደን ለሰው ትልቅ አገልግሎት ነው የሚል ውሳኔ ወሰንኩኝ ማለት ነው ገባኝ ኒዱ እንደነበረ አሁን የአንባቢውን መልሻለሁ አንባቢው ነበረ ጋዜጣ በሚገርምህ ነገር በአጭር ጊዜ ውስጥ በስድስት ወር ውስጥ the second highest circulated newspaper in the ኢትዮጵያ ውስጥ ፖፑላር ከመሆን የተነሳ ማለት ነው ፖፑላር እንዲያውም አንዳንድ ቦታዎች አንደርስም ነበረ እየተደወለ ኮምፕሌን ይደረግ ነበረ አይመጣም እየተባለ እና ጋዜጣው በጣም ይሄድ ነበረ ነገር ግን ደሞዝ ከፍ ሀያችን ማለት አድቨርታይዘሩ አላየ ነው እሱ ምክንያቱም አድቨርታይዝ ማድረግ አለበት ሰርቫይቭ እንድናረግ ጋዜጣ በዛ ሰዓት ይህንን ስንጀምር የተወሰኑ ሬስቶራንቶች ናቸው ያሉት ለምሳሌ ጣሊያን ሬስቶራንት ብንወስድ በዛን ጊዜ እኛ ስንጀምር በስም አውቃቸዋለሁኝ ካስተሊ ዶን ቪቶ ኤል ካሚኔቶ ህንድ ሳንጋን ጁል ኦፍ ኢንዲያ ጨረስን መንዲ ሰና ኢትዮጵያን ኤርላይንስ የመን ኤርላይንስ ኬንያን ኤርዌይስ በቃ ትራቨል ቦታ ላንጋኖ ትንሽ ወደ ሳውዝ ወደ ኖርስ አክሱም ላሊበላ ጨረስን አሁን እኛ ሬስቶራንቶቹ ጋር ስንሄድ አድቨርታይዝ አድርጉ ስንላቸው ሬስቶራንት ባለቤቶቹን ቦታ እኮ የለኝም አይተኸው አላሉኝ አይ ዶንት ኒድ አድቨርታይዝ አሉ እጥረት ነበረ ሰው ሁሉም እዛ ነበረ መሄድ የነበረው ሸራተንም አልተከፈትም ነበር በዛ ሰዓት የኢንተርቴንመንት ጋዜጣ ስለነበረ ኢቨንቶች እያለቁብን እኛ ራሳችን ኢቨንቶች እናዘጋጅ ነበር ራሳችን ሶዛት እንድንጽፍ we introduce Halloween party በዛን ጊዜ ትበሰ ማይታወቀው you know and the bar mask bar ምናምን የሚባሉ ነበር Halloween party ምናምን ሁሉ ማረጅ ጀመርን ጋዜጣው ላይ አርቲክል እንድንጽፍ ማለት ነው
አንዳንድ ሬስቶራንቶች ኢቨንት ምናምን ማድረግ ጀመርን። ምክንያቱም የሚጻፍ ኮንተንት ሁሉ አጠራን ማለት ነው። ሶ ኢቨን ዶ የአንባቢ የሪደሩ ለማንበብ ተፈላጊነት ቢኖረው ጋዜጣው ላይ ግን አድቨርታይዝ አድርጌ አዲሽናል ቢዝነስ አገኛለሁ ያሉ የቢዝነስ ሰዎች ግን አልነበረም በዛ። So that was a wrong timing. An example. ምክንያቱም ምን ፕሮብለም ነው ሶልቭ የማያረገው የሚለውን ጥያቄ ግማሹን ብቻ ነው የመለስኩት። የአንባቢውን ችግር ብቻ ነው የመለስኩት። አር ካምፓኒ ነዚ አድቨርታይዝ የሚያረጉ ተቸግረዋል ወይ የሚለውን ጥያቄ ኢንተርቴን አላደረግንም። ምክንያቱም እኔ ለአድቨርታይዘሮቹ ሲሄድ እናንተ ልትደርሱባቸው ማትችሉ እንግዶች በጋዜጣዬ በኩል እደርስባቸዋለሁ፣ ያንን መልእክታቸውን ለማድረስ ይህን ያህል ብር ክፈሉኝ ነው የምለው ያለሁት ቤዚክሊ። ቢዝነሶቹ ግን ከኔ የተሻለ በራሳቸው መምጣት ይችላሉ፣ ሞልተው እየተቸገሩ ነው ያሉት እና ከኔ የተሻለ ልታመጣልኝ አትችልም። ኤምባሲዎቹም በእጄ ናቸው፣ ኤንጂኦዎቹም በእጄ ናቸው፣ ገንዘብ ያላቸው ሰዎችም በእጄ ናቸው። ይመጣሉ፣ ይኸው እያቸው ሞልቶ የለም ወይ ቤቱ። እዚህ ምን አይነት አዲስ ካስተመር ልታመጣልኝ ሆነና ነው? ስለዚህ ያንን ጥያቄ ባለመጠየቄ ከሰርን ማለት ነው። በጣም አይ ቲንክ አሪፍ ምሳሌ ነው። የሆነ ታዋቂ የቴድ ቶክ አለ፣ የሆነ አራቱ ኦርጋናይዝ አድርጎ አብዛኛው ስታርታፖች ወይም ቢዝነሶች ፌል የሚያደርጉት ታይሚንግ ነው ይላል። ሌላ ተጨማሪ አይ ቲንክ ሪሶርስ አንስተሃልና፣ ሪሶርስ ደግሞ አንዳንዴ ይሄ ሪሶርስ ፉልነስ መሆንም ሊጠይቅ ይችላል ሪሶርስም ባይኖርህና። አንዱ ያንተም የነበረው ኢንትረስቲንግ ስቶሪ የኢቨንት የምተዘጋጅበት ቦታ ያው መክፈል አትችልም ነበረ ከዛ ጊዜ ከነበረ ፋይናንሻል እንትን አንጻርና፣ ግን ዩ ካም አፕ ዘ ወይ ለነዛን ኮሚቴ የምታረግበት መልኩ ሆስት የምታረግበት እንትን ያን ስቶሪ ብትነግረን ጥሩ ነው ቢያስባል። ወይ እንግዲህ እኔ በራሴን ፋይናንስ ያደረኩት ቢዝነስ ገንዘብ ማነበረኝ በዛ ሳስጀምር ማለት ነው። ስለዚህ መታወቅ ደግሞ ነበረብኝ። ራሴ ካምፓኒ እንዴት ነው መታወቅ የምችለው የሚለው ነገር ማሰብ ጀመርኩኝ። ሜኒ ዌይስ ዩ ካን ዱ ኢት። ጋዜጣ ላይ አድቨርታይዝ ማድረግ እችላለሁ ወይ ቲቪ ላይ አድቨርታይዝ ማድረግ እችላለሁ። ግን ያ ደግሞ ኮስት ሊሆነ ውድ ሆነ ማለት ነው። ኢቬንቱን ለማዘጋጀት ጆፌር ለማዘጋጀት ደግሞ አድራሽ ሊያስፈልገን ሆነ። ስለዚህ ያን እንዴት ነው የምንከፍለው የሚል ነገር ነበረ። እንግዲህ አንድ ኢቬንት ስታዘጋጅ ካምፓኒዎቹ ተሳታፊዎችን ልታስከፍል ትችላለህ። በዛ በሚከፍለው ገንዘብ አዳራሽ ልትከፍል ትችላለህ። ግን ችግር የመጣው ደግሞ አዳራሽ ለመያዝ ደግሞ ቅድሚያ ክፍያ የሚል እንትንም ወይም አንዳንዶቹ 100% ክፈለን ይሉሃል። ገና ብሩን አልሰበሰብኩም ከኩባንያዎቹ። እነዛ ደግሞ ብራቸውን ይፈልጋሉ። ስለዚህ ኢቨን ቢኖርህን ሁሉም ብር ብትከፍል ለዛ ቦታ ካምፓኒዎች ካልመጡ ልትከስር ትችላለህ። ገና ለገና ኤግዚቢሽን ስታስተካክል ማለት ነው። እዚህ እነዚህ ሁለቱ ችግሮች ነበሩብኝ ማለት ነው። Then I said, how do I use the media? የሚለውን ጥያቄ መጠየቅ ጀመርኩ። ግን በዛ ሰዓት አይ ሪላይዝ ሚዲያዎቹ ዜና ነው የሚፈልጉት። እዚህ የኔ ቢዝነስ ለነሱ እንዴት ነው ኢንትረስትድ የሚሆነው እና የዜና ሽፋን ሊሰጡት የሚችሉት ምን ብላቸው ነው የሚለው ማሰብ ጀመርኩኝ። ምክንያቱም ሁሉም ቢዝነስ በየቀኑ ይከፈታል እና ቢዝነስ የተከፍቷል ብላቸው ወዝንት ጎይን ቱ ቢ አን ኢንትረስቲንግ ዜና ሽፋን ለመስጠት። ያ በዛን ጊዜ ከውጭ ዲያስፖራው ኢንከረጅ የሚደረግበት ወደ ኢትዮጵያ መጥቶ ቢዝነስ እንዲከፍት ምናምን የሚል ነገር ነበረ። ሶሻል ሰርቪስ ላይ ያለውን ነገሮች ደግሞ የሚሰሩትን የሚል እና ክሬቲቭ አይዲያ ምናምን የሚያመጡት ሰዎች ማነጋገር ፈልጋለን የሚል ነገር ነው።
So basically I went to the media. የተለያዩ ሚዲያዎች ላይ ጋዜጣም ቲቪም ሬዲዮ ላይ ስለኛ ቢዝነስ እና ምን ያሰብን እንዳለን ካቨሬጅ እንዲሰጡን አደረግን ማለት ነው። ያ gave us a lot of attention to which listen ጀመረ። Then when we came to the event organized by director mo we start looking at hotels በነጻ እንዲሰጡ የሚለው ነገር ተሲሎ ጆፌር የሚለው ነገር አዲስ ሐሳብ ስለነበረ to the point I remember in Joffer you know and at the hotel ocho in felgwal benes and set hallen betam interesting no silu yani no ne nekahut senaka gize okay this is a good event yemejemaro ethiopia ust yemitsegajew Joffer lo hotel ochum interesting hone ezi mecharshala sharaten sponsor adaragen mekniyatum lenesum tilik neger no lebuzu ይሄንን አሰሪና ሰራተኛ የሚያገናኝ መድረክ ሜጀር ስፖንሰር መሆናቸው ለነሱም ጥሩ ሆነ እኔም በነጻ ላገኝበት ቻልኩ ስለዚህ ቀድም ላነሳልኝ ተጋቡ አንዳንድ ጊዜ ነው ገንዘብ ስለማይኖር ክሬቲቭሊ እንዴት አድርጌ ነው ማለፍ የምችለው ይሄንን ያለው የፋይናንሻል ችግር ማለት መቻል አለብኝ እዚህ እኔ አድቨርታይዝመንት ወጪን በሚዲያ ኢንተርቪው ተሸፈነልኝ የኢቨንት ወጭ እንደሞ ሆቴሎች ራሳቸው ስፖንሰር እንዲያደርጉ በማድረግ ወጪዎችን አቮይድ ላደርግ ይችላል ማለት ነው። መጀመሪያ ከይ በተለይ ብዙ ገንዘብ ስለማይኖር ቢዝነስ ይጀምር በጣም ክሬቲቭ መሆን ይፈልጋል። ኮሬክት። ሌላው አሁን ኢትዮ ጆብስ እንግዲህ ብዙዎቻችን እናቋለን ሌላም ነገር ስራን ራሱ ፖስት ማረግን ሐሳቡን ወደዚህ ሀገር ያመጣው አንዱ ነውና ብዙ ጊዜ አዲስ ሐሳብና አዲስ የሥራ ዘርፍ ወደ ሀገሪቱ ይዞ ሲመጣ ሰው ሲሰራ አሁን እንዳልነው ለ11 አመት በብሬክ ኢቨን ስክታረግ ረጅም ጉዞ ፈጅቶባልና ምንድነው ቻሌንጁ ላይክ አዲስ የሥራ ዘርፍ ይዞ መምጣት አሁን ለምሳሌ ሌላ አሁን የሥራ ፖስቲንግ ካምፓኒ ይዤ መጥቻለሁ ካለ አዲስ ዞሮ ዞሮ እንዳንተን አይነት ቻሌንጅ አይሄድም እንዳንተን አይነት ጉዞ አይሄድምና ያንን አዲስ ቦይ መክፈቱ ምንድነው ቻሌንጆቹ ምን ይመስላል እንግዲህ ቀደም ጠይቀኝ ነበር ይሄንን ታይሚንግ የሚለው ለዚህ ለማርኬት ፕሌሱ ነገር ሲሰራ ጆብ ፖስት የሚደረጋው the entire ecosystem ready መሆን ነበረበት እኛ ምንም ነገር ኢኮሲስተሙ ሬዲ ሳይሆን ነው የጀመርነው ለምሳሌ ኢንተርኔት በዳይል አፕ ነበር በዛን ጊዜ ሞደም አለ በሞደም ትደውላለህ ኮኔክት ያደርጋል ለኢንተርኔት then አፕሎድ አድርገህ ኢንተር ታደርጋለህ አንዳንድ ጊዜ ሲቪን አፕሎድ ለማድረግ እስከ 1 ሰዓት የሚፈጅበት ሁኔታዎች አለ እና ኢንተርኔት ውድ ነበር በዛ ሰዓት ነው 50 ሰዓት በደቂቃ የነበረበት ኢንተርኔት ካፌ ብትሄድ አንድ ሰዓት ከፈጀ 50 ብር ከፍለ ልትወጣ ነው ማለት ነው እንደዛ አይነት ነገሮች ኦር 30 ብር ከፍለ ልትወጣ ነው ማለት ነው ስለዚህ እንደዛ አይነት ቻሌንጆች ነበሩ አንደኛው የኢንተርኔት አክሰሰብል አለመሆን በየቦታው ፋስት አለመሆን ጣም ስለው ነበር በዛን ጊዜ ኦኬ አንዱ ይሄ ነው ሁለተኛ ሌላው ኢኮሲስተም HR ዎች በተለያዩ ካምፓኒ የመንግስት መስሪያ ቤት ያሉት እንደ መደበኛ የቅጥር አይነት ሊጠቀሙበት አንደኛ ችሎታው ማን ነበራቸው አክሰሱ ማን ነበራቸው ኮምፒውተር ማን ነበራቸው ሶስተኛው ደግሞ ተአማኒነትና ቁብልነት አነበረው የቅጥር ዘዴ ነው የሚል ያንን በዛን ጊዜ የቅጥር ነገር ሲሰራ ግልጽነት በተሞላበት ማሳወቂያ መውጣት አለበት የሚል ነው ህግ የነበረው አሁን ግልጽነት በተሞላበት በሚባልበት ጊዜ አንድ ስራምትን ወይ በሬዲዮ መነገር አለበት ወይ በጋዜጣ መውጣት አለበት ወይ ደግሞ ፓብሊክ ኤሪያ ላይ መለጠፍ አለበት የሚል ነው በደረገጽ ላይ ፖስት ማድረግ የዛን ያህል ቁብልነት ለማግኘት ገና ሬዲ አልነበረም
ኢቭን ዶ ከጋዜጣ በላይ እኛ ተደራሽነት ቢኖረን እኛ ከጋዜጣ በላይ ለብዙ ሰው በዲሞክራታይዝድ በሆነ መንገድ ስራው ሊያዩ እንደሚችል ከጋዜጣ የተሻለ ነበር። ነገር ግን ጋዜጣ በዛ ሰዓት ቅብልነት ነበር። ጋዜጣ አንድን ስራ ለማሳወቅ የምንጠቀምበት ቅብልነት ያለው ዘይቤ ነው ተብሎ በህብረተሰቡ ያለው እሱ ነው። ያንን ሐሳብ ለመቀየር እኛ እንሻላለን ከጋዜጣ ኢቭን ከሬዲዮ የተሻለ ሪች አለን። ሬዲዮ ላይ አናውንስ ብታደርግ አድማጩ ከመለጠው አመለጠው ነው። እኛ ጋር ተመልሶ በፈለገው ሰዓት ሊያዩ ይችላል እንላለን ብዙ ነገሮች። እዚህ ያ ነገር ያንን እንደ አንድ ህጋዊ ተቀባይነት ያለው የስራ ማስታወቂያ መጠቀሚያ ነው የሚለው በጣም ብዙ አመት ፈጀብን። መንግስትንም ለማሳመን የግል ኩባንያዎችን ኤችአሮችንም ለማሳመን በጣም ፈጀብን። አይ ቲንክ ይሄ ለአዲስ መሆንም ከዛ ለረጅም አመት ደግሞ ብሬክ ኢቭን ሳይያረግ መቆየት ብዙ ሰልፍ ዳውት ያመጣል ለብዙ ሰው። አይ ቲንክ ብዙ ቢዝነስ ለሚጀምር ሰው አንዱ ያንን ነው። ከራስ ሊሆን ይችላል፣ ከአጠገብ ካሉ ሰዎች ሊሆን ይችላል፣ ወይም አጠቃላይ ቢዝነስ ላይ ሊሆን ይችላልና ላይክ ዳውቶቹን አንተ ደግሞ ስታነሳ በሁለት ለያቸዋለ፣ ቢዝነስ ላይ ዳውት ማረግና ራስን ዳውት ማረግ። ሶ የትኛው ነው ዳውት ማረግ ኦኬ ሆነው የትኛው ነው ያልሆነው? በዚህ ላይም አንድ እንዲጀምር የፈለኩት ቅድም አይምሮዬ ላይ መጣው። አሁን እያሰብኩ ነበር ለ11 ዓመት አንድ ቢዝነስ ትርፍ ሳያሳይ ያንን መሄድ በጣም ፔሸንት ይፈልጋል እና በጣም በዛ ቢዝነስም ማመን ይጠይቃል እና what was the Kaplan there? ስለ በጣም ብዙ ራስ ዳውት ማረግ ሊኖር ይችላል ከዚህ ጋር ማን አንስተንድ ታይዝ ቢካዝ አሁን ባለንበት ጊዜ ሰው አንድ አመት ወይ የሆነ ወራት ወይ ሁለት አመትም ስድስት አመትም ሰርቶ በቃ ተስፋ የሚቆርጥበት ወር የሚከስርበት የሚወጣበት አለና እንዴት አይ ቲንክ ለሊያም ሰው ጥያቄ የሚሆን ይመስለኛል። አይ ቲንክ ጥሩ ጥያቄ ነው። እንግዲህ ቢዝነስ ስትጀምር የቢዝነስ ከተማ መለኪያዎች ብዙ ነገሮች ናቸው። ገንዘብ ብቻ ሊሆን አይችልም፣ ትርፍ ብቻ ሊሆን አይችልም። እና ለ11 ዓመት አክሳሪ ቢዝነስ ነበረ በገንዘብ ስናየው። ነገር ግን ሌሎች ሜትሪክስ ያስቀመጥናቸው አሉ። ምን ያህል ፖስት እየተደረገ ነው? ምን ያህል ሲቪ ሎድ እየተደረገ ነው? ምን ያህል ካምፓኒ እየተጠቀመ ነው? ከአመት አመት ግን እየጨመረ ነው የመጣው። በተለይ በቴክኖሎጂ እየተደገፈ ቢዝነስ አንድ ሺህ ሰውም በቀን እየተጠቀመ ትርፋማ ላትሆን ትችላለህ። አሁን የታክሲ ቢዝነስ ብትጀምር ማየት ያለብህ ምክንያቱም እንደ ራይድ እንደ ፈረስ አይነቶቹ ተሳፋሪና ሾፌር የሚያገናኙት ከሁለቱ በሚደረገው የተወሰነ ኮሚሽን ነው የሚያገኙት። ያ ኮሚሽን ትርጉም ያለው ለማድረግ ብዙ ዓመት ይፈጃል። ነገር ግን ማየት ያለብህ ተሳፋሪው ቁጥር እየጨመረ ነው የሾፌር ቁጥር እየጨመረ ነው ወይ ዲማንዱ እየጨመረ ነው ወይ እንትራለህ እና ታየዋለህ እኮ በከርፍ መቼ ላይ ሊለወጥ። በዚሁ ኮንስስታንትሊ ከቀጠልኩኝ አንድ ቀን ይለወጣል። ስለዚህ እኔ ሪስኩን የወሰድኩበት ምክንያቱም ነምበሮቹ ወደ ላይ እየወጣ ነው እንጂ ወደ ታች እየወረደ የሚል ነገር ነበረ እና እናየዋለን አት ዋን ፖይንት እንትን እያለ ከዛ በኋላም እኮ እንትን ብሎ አሁን ኢትዮ ጃብስ ክሎስ ቱ 60-65% ኦፍ አወር ቢዝነስ ኢትዮ ጃብስ ነው የያዘው ጠቅላላ ረቨኑ ላይ ማለት ነው። አሁንም ዊዝን ደ ኔክስት 2-3 ይርስ ወደ 80% ረቨኑ ይይዛል ብለን የምንገምተው። በጣም ኤክስፖኔንሻል ነው ግሮውሱ። እዚህ ተስፋ ያልቆረጥ ነው ምክንያት እያየነው ነበረ ለማን እናያት ነበረ
ለማን ላይ በሰማይ የሚባለው ነገር ለማን ያያየናት ለባረና ወተት እንደምሰጣን እናቀርባ ግን ያው ሩቅናት መدرس እንደለብን እንትለል ነበር አንዳንዱ ምንድነው ዴታ ይላቸው ለምሳሌ ካፌ ጀምራው አክሳሪ ሊሆን ይችላል ምክንያቱም ቢዝነስ እየሰራህኩ አክሳሪ ልትሆን ትችላለህ ስቲል ፉል ሃውስ ሆነ ሰው እኮ በደንብ ይመጣል ገና እስከምታስተካክል ነገር አንዳንዶች እንትን ስለዚህ ያው ሌሎች ኢንዲኬተሮች መኖር አለባቸው ዝም ብሎ በጨፍን ከሆነ ግን ያ ልክ ነው ሞኝነት ነው አለመቀጠል ይሻላል ግን በእንደዚህ አይነት ነገር ግን ብዙዎቹ የአይቲ ካምፓኒ እንደነ አሊባባ እንደነ አማዞን ከ25 አመት በላይ ነው የፈጀባቸው ፕሮፊት ላይ አዩ ለብዙ አመት ሰብስዳይዝ ተደርጎ የቆየ ነው ሁለተኛ ጥያቄ is a very important question also and that's what you need to ask you know self doubt እና business doubt የተለያየ ነገሮች ናቸው በራስ ዳውት ካለ አንድ ነገር ለመስራት ራስ ላይ ዳውት ካለ ያን መቆም አለበት ክራቱም ቀድም ያልከው ዩቲዩብ የተነከረው አራቱም ምንም ይከሱ ነው የተባርኩት የሚለው ነገር do you have the know how የሚለው ነው ዕውቀቱ አለ ወይ ዕውቀቱ ሲባል ተማርከው አይደለም እንዴት እንደሚደረግ ክሬቲቪቲ አለ ወይ የሚለው ነገር ነው ከሌለህ ግን ችግር ነው የሚሆነው ለቢዝነሱ ወይ ደግሞ አክሰስ አለ ወይ ለዕውቀቱ ወይም አክሰስ ለገንዘብ አለ ወይ የሚለው ነገር ምክንያቱም ገና ሬዲ አይደለም ማለት ነው በራስ መተማመን ከሌለ ይሄንን ነገር አንድ ሰው ቢዝነስ ሲጀምር ይሄን ያህል ገንዘብ ካገኘ ይሄን ያህል እንተካርኩ ይሄን ያህል ማርኬት ካገኘ በእንደዚህ አይነት መንገድ ይሄ ሊሳካልኝ ላሳካው ይችላል የሚለው ነገር ካለ በራስ ላይ ጥርጣሬ ካለና የጎደለ ነገር ካለ ግን መጀመሪያ ከቢዝነሱ በፊት መስተካከል ያለበት እሱ ነው በቢዝነስ አዋጭነት የምትጠራጠር ከሆነ ግን ችግር የለው እንዲያም ምን አንዳንድ ጊዜ አንዳንድ ቢዝነስ ሰዎች ወይ ኢንቨስት እንዳረግ ወይ ደግሞ እንዳማክራቸው ይመጣሉ እና ገና ከመጀመሪያው መተ በመተ ወርቅጠኛ ሆነው ነው የሚያወሩት ትንሽ ጥርጣሬ አለመኖሩ ያስፈራኛል ምክንያቱም ለሰርፕራይዝ ኤለመንት አልተዘጋጁም ማለት ነው ብዙ ነገር ሀፕን ሊያረግ ይችላል ቢዝነስ ዓለም ላይ ከራሳችን ብቻ ሳይሆን ከኤክስተርናልም ከውጭ ጫዊ በሆኑ ሁኔታዎች ሊፈጠሩ የሚችሉ ነገሮች ሊኖር ይችላል። ስለዚህ ሀሳብህን ያመጣኸው ሀሳብ ቻለንጅ ማድረግ አለብህ በጣም። አሁን ችግሩ ምንድን ነው? የሰው ልጅ ተፈጥሮ አሸንፋለሁ የሚል መያዝ ይፈልጋል። ካንዱ አቲቲዩድ በጣም ጥሩ ነው you know ይሆናል ስትል አይሆንም አስከትለ የሚባል አባባል አለ ብዙ ጊዜ አይሆንም የምትለዋን ኢግኖር እናረጋታለን ይሆናውን ፎከስ ለማድረግ ስለምንፈልግ ማለት ነው እኛ ላይም ጋዜጣው እንዳልኩ እንደጀመር ነው በደንብ ዲቴል ያላየ ነው ዳውት ባለመፍጠራችን ነው what if ብንል ኖሮ ግን እንማር ነበርና ቢዝነሱን ቻሌንጅ ማድረግ ላይሆን ይችላል ሰውም ቻሌንጅ ካደረገ እንደበጎ አይነት ማየት አለበት እና ያንን ቻሌንጅ ካላደረግን ግን ችግሩ ስለንገባ እንችላለን ስንጠራጠር ነው የተሻለ ውጤት የምናመጣው ካልተጠራጠርን ቢዝነሱ ፌል ያደርጋል ብለን ካልተጠራጠርን ግን ችግር ነው በፍጹም እርግጠኛ ነኝ ይሄ ቢዝነስ አይዲያ የሚሳካ ነው ብለን ከተነሳን ግን በጣም ሰርፕራይዞች ሊመጡብን ይችላሉ እኔም ራሴ ቪክተም ነኝ እዛ ብዙ ጊዜ ከሚባለው የተቀራኒ ነው ብዙ ጊዜ ሰዎች የግድ ቢዝነስ 100% ማመን አለብህ ወይ መግባት አለብህ የሚለው እንትን አለና ግን ያው ኢቫሉዌት ማድረግ ያንን ሐሳብ ማሰብ አይ ቲንክ ኤክሳይትመንት ስላለ ይመስለኛል ሰዎች ስራ ሲጀምሩ ለዳውት ቦታ ማይሰጡት ብዙ ጊዜ ግዴ ስነቆ መላለውት ብዙ ሰዎች እንደዛ ይላሉ 100% መተማመን ያለበ በራስ ነው በራስ ሀቢሊቲ ለማድረግ ነው እንጂ የቢዝነስ አይዲያ ግን ካንት ቢ
እንኳን እኛ ኦቨርናይት ቢዝነስ ወጥቷል እንደነ ኮዳክ በኔ እድሜ በኮዳክ ነበር ፎቶግራፍ እናሳተመው የነበረው አሁን አይ ዶንት ቲንክ አንተ እድሜ ኮዳክ ምን እንደሆነ ምታቀው አይመስለኝም ከዲጂታል ጌም ውጭ ወጥቷል ስለዚህ እሱ አይደለም ዛስ ወር ዘ ኮንፊዥን ኢዝ ዘ ኮንፊዥን ቢዝነሱ ላይ መጠራጠር አለበት ኮምፒቲሽን አለ ማለት አለበት አንዳንድ ሰዎች እኮ ቢዝነስ ያሪፍ ነው ብለው ኮምፒቲሽኑን ማያዩት እንዴት እንደሆነ እና ኮንፊዩዝ የሚያረጉት በራስ መተማመን እና በአይዲያ መተማመን ሁለት የተለያዩ ነገሮች ናቸው እዴ በራስ መተማመን እንዲኖርን ጥሩ ነው ፖዚቲቭ ነው እሱ በራስ መተማመን አይ ካን ዱ ኢት ይሄን ነገር አቅበታለሁ በዚህም ብዬ አሳካዋለሁ ብለ መተማመን አሪፍ ነው ግን ሁሉም አይዲያ መታመጣው ግን ይሳካል ማለት ግን አይደለም አይ ቲንክ በጣም ኔም ዮሴፍ እንዲያነሳ የፈለኩት የብዙ በተለይ ደግሞ ፈርስት ታይም ፋውንደር ለሆኑ ሰዎች ችግር ነው ላይክ ቢዝነሱ ፌል ካረገ ሰዎች ራሳቸው እንደ ፌለር ይወስዳሉ ምክንያቱም በቃ አንድ ሆነዋል ቢዝነሱና ፋውንደሩ በጣም ከሐሳብ ጋር አንድ ሆነዋልና ያንን መለየት መቻል እኔ ጎበዝ ኢንተርፕረነር መሆን ነው የምፈልገው ግን ጀመር የምሰራው ቢዝነስ ቴክ ኦፍ የሚያደርገው ሌላ ሊሆን ይችላል ፌል የሚያደርገው ሌላ ሊሆን ይችላል አብዛኛው ደግሞ የተሳካለት የቢዝነስ ወይ ኢንተርፕረነር ስናይ ላይክ ፌል ያደርጉ ብዙ ፓይል ኦፍ ቢዝነሶች አሉትና ራሱን በነዛን ቢዝ ኑሮ ፕሮባብሊ አይቀጥልም ነበር እና ብዙ ሐሳቦቹ መሞከር እንደ ኢንቨስተር ኢቫሉዌት አድርጎ ቢዝነሱ እድሜን ገንዘቤን ላስቀምጥ በት ነው ይሄ ያስከረ ላይስከሄደ ምን ሪስክ አለው ብሎ የሚለውን ማየትና በዛ ምክንያት ሐሳቦች ቢዝነሶችን መቀየር አይ ቲንክ በተለይ ደግሞ መጀመሪያ ለሚጀምሩ ሰዎች በጣም ትልቅ ለሰን ነው ያስባል ዳክ አይ ቲንክ ጥሩ ነው ያልከው ቢዝነስ ፌስ ላደረገ እንትን ግን ነው ቢዝነስ ውስጥም ደግሞ ምን ነገር ማሰብ ያለብን ሲኬትና ውድቀት የሚባል ነገር ቢዝነስ የለም ልክ እንደሚሉት ወይ ይሳካልሃል ወይ ትማራለህ ከሁለቱ አንዱ ነው እንጂ ትወድቃለህ የሚባል ነገር የለም ምክንያቱም በውድቀትም በፌል በማድረግም ትማራለህ ያንን ያገኘውን እውቀት ደግሞ ወደ ተሻለ ደረጃ ወደሚቀጥለው ትክክል እሺ ሌላኛው የምናነሰው ቢዝነስ ላይ ከዚህ በፊት ባደረግኳቸው ንግግሮች ስናየው የዶሜይንህ ላይ ዩ ሃቭ ቱ ቢ ዘ ቤስት ዶሜይንህ ላይ ወይም ዘርፍህ ላይ ኤ ፕሌየር መሆን አለብህ እንጂ ያው ሲ ሁነ ቢ ሁነ ቢዝነስ ትምህርት ላይ ሊሰራ ይችላል እንጂ ቢዝነስ ላይ አይሰራም የሚል ኤክስፕሬሽን አለህና እስኪ ለምንድን ነው እንደዚያ ያልከው? ምክንያቱም ትምህርት ላይ ስትማር ኤ ያመጣውም ቢ ያመጣውም ሲ ያመጣውም ይመረቃል ስለዚህ በህክምና ከተመረቅ የሰው ልጅ ማከብ ስትጀምር ኤ አመጡት ዶክተሮች ብቻ ያክሙኝ ወይ ቢ አመጡት ዶክተሮች ወይ ሲ አመጡት ዶክተሮች የሚባል ጠያቂ ነገር የለም ዩር ኦል ግራጁዌትድ ኢንጂነሪንግም ምናምንም ነገሮች ስራ ላይ ስትመጣ ግን ያልተሟላ ነገር መስጠት አትችልም ምሳዘህ ሙሉ ምሳ እየጠበቅ ዛሬ ሰራ ነው በዚ ነው አንስ ባለ ወጪ እናምን ቢሉ ለተቀበላት ይችላል ለዚ ነው እዚ everything has to be excellent አልበለዚያ እንትናለ እናኔ ከተማርኩት ነገር ሁሉ ነገር ነው ቢዝነስ ላይ ቻሌንጅ አየሁት እኔ ላይም ኤክስፒሪየንስ ያደረኳቸው አንደኛው የኳሊቲ ስራ የሚፈልገው ኮሚትመንት ጥራት ያለው ነገር ለማስራት ለማምጣት በጣም ከባድ መሆኑን አለመገንዘባችን ነው እንደ ትምህርት ነው እርግጥ ትምህርት ቤት አንድ ክላስ ነው ጥሩ አስተማሪ አንተም ዲሲፕሊን ኮንክ ክላስ በመገኘት ብቻ በማዳመጥ ብቻ ሲ እንድታገኝ ይጠበቅብሃል ኦኬ ትንሽ ደግሞ ሆምወርክ የምትሰራ ከሆነ አስተማሪ ጥያቄ የምትጠይቅ ከሆነ ደግሞ ቢ ልታመጣት ትችላለህ ኤ ለማምጣት ግን ብዙ ስራ ነው የሚፈልገው ሲነቢ
لمامتات مفلقوا إفرتنا إمي لمامتات مفلقوا إفرت أكلين أهم بزوصة سينا بي إمي أمتا إيه لمامتات سلال فلقنا يراسو مرچانو بزوكزي إن لمامتات يالو فلقوا سكتانيا سلوانانو كراتم يعني إفرت لما تمرت ريو يا قد تورتي تستكن مهرات الله إيس لعلامة تحت مرقني مبان نقار يلا بيزنس تستكن اي كواليتي سيرفيس كالسات تهكن ليلا اي كواليتي سيرفيس ميسات كاستمر كال ليلا بيزنس كالة دمنا ودا زهيدا لمن راتم مكفلو زسيم تلازي لمن دنو يسي سيرفيس ما قلنو يميلو نقار إيه ده ممكن دونه تقولي مت أو لا تفكك كاري بزنس درجتوش يالن ينك أتعملك هكذا وده مو سمت أبن وده مو إكسسيدروب أنا هم سويتش بزنس يجمعرو اللي جمعرنا يرينا بزيس سектор لايس تفكك كاري على سلاجوا يمسات إملس بتأم ينك أتملس existence ማረጉ ደካማ እንደሆኑ ነው የሚነግሩኝ እንዲታወቃችሁ ስላቸው አይ በቃ አንድ ጊዜ ምግብ ቤት ቆነ ምግብ ቤታቸው ይጀ ነበር ምግብ ሳዝ ጥራ ለመጣልኝ ስለዚህ የሚሉት ነገርች አሉ። እንግዲህ እዚህ ላይ ነው የሚጀምረው የኮምፒውተር አናሊሲስ ወይንም የተፈካካሪዎቹ ጥናት ያካሄድከው ውጤቱ ኤ ነው ቢ ነው ኦር ሲ ነው ብዙዎቹ ከዚህ በታች ነው የሚያመጡት ዳስ የቢዝነሳቸውን አይዲያ ውድቀት ከዛ ይጀምራል በጣም ጥሩ ኤ ለማምጣት ግን እንዴት ነው ኤን ኢቫሉዌት ቢዝነስ ላይ የምታረጋው አንድ ካምፓኒ አንድ አሁን ተመልካቾቻችን ብዙዎቹ ቢዝነስ ያላቸው ናቸውና ሁሉም ያው ቢዝነስ ብዙ ተቀራራቢነት አለውና ቢዝነሳቸውን አይተው ምን የኔ ቢዝነስ ኤ ነው ቢ ነው የሚለውን እንዴት ኢቫሉዌት ለ ከባድ ነው ሜንቴል ለማድረግም ከባድ ነው ለምሳሌ የመጀመሪያ አመት ኤ አመጣህ ሁለተኛ አመት ኤ ለማምጣት በጣም ከባድ ነው ችግሩም እዛ ላይ ነው ባይ ዘ ወይ ምክንያቱም ኳሊቲ ውድ ነው ትትራለ አሁን ለምሳሌ ትንሽ ኤግዛምፕል ለመስጠት ነገሩን ትላለ ምግብ ቤት ብትከፈት ብዙ ጊዜ በተለምዶ በአገራችን እንደመጀመሪያው አይደለም ምግብ ቤቶቹ ይባላል ሲከፈት የነበረው ምግብ የሚያቀርቡትና ሰርቪስ አሁን ግን አይደለም ይባላል እንደተለምዶ ነው ንግግሩ ግን በቢዝነስ አይን ስታየው ለምንድነው አንድ ሬስቶራንት ከፍተው ራሱ በራሱ ሳቦታጅ አድርጎ ምግብ ቤቱን የሚያፈላሸው ለምንድነው? Why would they do that? ቢዝነሳቸውን እንትነለ ምክንያቱም መጀመሪያ ቢዝነስ ፕላኑ በሚሰሩበት ጊዜ ያዋጣናል ብለው ያዩት እንትነለ እሱን ከጨረሱ በኋላ ሬስቶራንት ደግሞ unlike online business physical limitation አለው ምግብ ቤት 50 ሰው ብቻ የሚዝ ከሆነ በቃ 50 ነው ስለዚህ ምሳ የምታቀርብ ከሆነ maybe በጣም እድለኛ ከሆነ አንድ ጠረጴዛ ከሁለት እስከ 3 turnover ሊኖራት ይችላል ከዛ በላይ ሊሄድ አይችልም you can't have 5-6 turnover በምሳ ሰዓት ልታረጋ አትችልም ሰዓቱ ይደርሳል it's just physically impossible ነው አሁን እንደዚህ በሚሆንበት ጊዜ ቶሎ ብለው የገቢ ምንጫቸው ጣራው ላይ ደርሳል እዚህ the only thing ማረግ የሚችሉት ሬስቶራንቱን ማስፋት ነው ነጥ 50 ወደ 100 የሚሄድበት ሁኔታ ማየት ነው ሌላ ነገር ይላቸው ገቢ ምንጫቸው እንትራ አሁን እንደዛ በመታረግበት ጊዜ ደግሞ ደብል ስታረገው ደግሞ የሬስቶራንት ቢዝነስ ደግሞ the degree of complexity demo yezanun yihallo miyemra inda online tin aidellem awun nya ga ethiopia jobs
متو مساك أبتاوت أنا أمس متو مساك أبتاوت أنا بكن سراولاي أيش أمر بنم رستوران تلاقي ليش أمر بطل زيد ليجت زيكا ما يوتبت أزك توصي قبله سلزي جابي مش أمر كال تشالن وش أمك أنا سالب بن ولا ميلو هيدا المال يجدنا وش أمك أنا سكال باشوا إنكدي كواليتي نا إنغريدينت لا يجد أمك أنا سالب كواليتي زيت متكم كوني كأن سواتل بربر كوني كأن سواتل وين بدأ مسرة تاني كأن سالب سلزي لهام ساو أمست ويتر كان براشوا وده فلت وي وده سوسي ده يجدنا زالينو كراتم يبيت كريمن كتايتشلو الكتريك لهمسا سو ابلو لهاي سو ابلو ذا سيم نمي قطرو وهم اولموست ذا سيم نمي قطرو بيت كريم ايلوتن نزي ماينكواچو نغروش allo سلازي ايه فيريبل نا ايه تنقساقاش ووچوش منلاچو اند غبعات نغر وينم دمو اند سراتنيا يسو هاي لاي زالينو ميچات ميچلو ذاتس واي كتوسن غيزي بوحالا ريستورانت غا ستيهد سيرفيسو غودلو طعامون غودلو متايو بزم كرياتنو አሁን ኤታራ እንደምታጣው ይሄንን ነው አሁን ይሄ ሰው ይሄንን ቢዝነስ ፕላን በሚያወጡበት ጊዜ መጀመሪያው ነው ያላዩት እና ፌል ያደረጉት ይሄንን ነው አንደኛ ቢዝነስ ፕላኑ ላይ ሲሰራ የኮምፒውተር አናሊሲስ የሬቨኑ እንዴት እንደሚደረገው የሚለው በደንብ መሰራት አለበት አንድ ከዛ ደግሞ ያንን ያንተን ሐሳብ ያሳኩልህ የሚችሉ ሰራተኞች ደግሞ ኤ የሆኑት መቅጠር አለበት ማለት ነው ቢል ጌትስ እንዳለው ነው ቢዮችን መቅጠር ስትጀምር ቢዮቹ ደግሞ ሲን የሚቀጥሩት ሲዮችን መቅጠር ስትጀምር ዲዮቹን መቅጠር ይጀምራል ስለዚህ ሁሉም አቅም ያለው ሊሰሩ የሚችሉ በደንብ የሚከፈሉ ሰዎች የግድ መጣት አለባቸው ዲፔንዲንግ ኦን ዩር ስራ ስራን ሊያቀላጥፍልህ የሚችል በሰራተኛ ብቻ ሳይሆን በሪሶርስ ማድረግ መቻል አለበት ሁሉ ጊዜ አንድ ነገርን ዴሊቨር ስታረክ በአስር ቀን ዴሊቨር አርጋው ከሆነ ምን ማድረግ አለብኝ በስምንት ቀን ዴሊቨር ለማድረግ በመቶ ብር ወጪ ሰርተው ከሆነ ምን ማድረግ አለብኝ ዘ ሴም ኳሊቲ በሰባ ብር ለማድረግ አስር ካስተመር ካለኝ ምንድን ነው ማድረግ አለብኝ ወደ 20 ማድረግ የሚለው ነገር አይ ቲንክ እኛ ከስሜታዊ ወጥተን እያንዳንዱን ኳሊቲ እንዴት እንደምናደርግ ማየት አለብን ሌላ ትልቁ ችግር ብዙ ሰዎች ከቢዝነሳቸው ጋር ኢሞሽናሊ አታችድ ናቸው እንደ ግንባታ ነው የሚያዩት ራሴ ጠፍጥፍ ያሳደኩት ኩባንያ ነው የሚል አባባል አላቸው it's nice ግን also have to know ያንን ስሜት ቢዝነሱን እየገደለ ነው ወይስ እያሳደገው ነው የሚለው ነገር አለ that's business is business nothing emotional nothing personal ካንተ የተሻለ ሊሰሩት የሚችሉ ከመጡ ደሞ መሰላለፍ መቻል አለበት ራሴው ነኝ ይሄንን ቢዝነስ እንቀርግ የሚያዝ አለብኝ እዚያ ድረስ ነኝ የምትል ከሆነ ደሞ ልትቸገር ትችላለህ ስለዚህ መጠየቅ አለብህ ሁሉ ጊዜ እኛ መስራ ቤት እንደምንለው ባላንስድ ስኮር ካርድ ብዙ መስራቶች ይጠቀምታል ስንትም እናመጣ ያለ ነው ምን ላይ ነው ቻሌንጅ ያለን የሚለው ነገሮችን ፎከስ እየተደረገ ዙምን እየተደረገ ነው የገበያ ሰባስባችን ለችግር ካለበት ምን ማድረግ አለብን የካስተመር ሪስፖንድ ላይ ምን ማድረግ አለብን ይሄንን ደግሞ ራስ ብቻ ሳይሆን የፊድባክ ሲስተምም እንዲኖር ትፈልጋለህ ካስተመሮች አስተያየት የሚሰጡበት ሁኔታ ካንተ ጋር የሚሰሩ ሰራተኞች አስተያየት የሚሰጡበት ሁኔታ ተጠቃሚዎች አስተያየት የሚሰጡበት ሁኔታ ቦርዶች አስተያየት የሚሰጡበት ሁኔታ ከሌሎች ጋር ሁሉ ጊዜ ማለት አለበት ያቺ ስራ ግን ከባድ ናት ሁሉ ጊዜ ማለት አለበት አሁን ማለት አንደኛው ማኔጅመንት መጀመሪያ የሚጀምረው ተፋካካሪዎቻችን ምን ያረጉ ነው የሚለው ጥያቄ ነው በዛ ነው የሚጀምረው ለምሳሌ እኛ ኢቨን ዶ በዌብሳይት ደረጃም ይሁን በኢንዱስትሪም ደረጃም ይሁን አንደኛ ብንሆንም አንደኛ ነን ብለን ግን ተዝናንተን አናቀ እዛቹ ጋር አንደኛ ሆነን ለመቆየት ምን ማድረግ አለብን ላል ብር ይፈልጋል ሰው ይፈልጋል ወጪ ይፈልጋል እንቅልፍ ማጣት ይፈልጋል you know ብዙ ነገር እንትን ይላል ያንን must be willing to do it በጣም አሪፍ i think as busy with the talent conversation አችን ንሂድና ኢትዮጵያ ውስጥ ስራ ፈላጊ ሰው በጣም ብዙ ነው unemployment rateአችን በጣም ከፍተኛ ነው
በተማሳይ ሁኔታ ደግሞ ድርጅቶች እኛ ዚንግ ባንግድነት የሚመጡም እኛም እና ካምብራስችን ቢዝነስም ራይት ታለንት ማግኘት በጣም አስቸጋሪ ነገር ነው እና ይሄ ፓራዶክስ ይስተዋላል አይ ቲንክ እኔ ምን ስለመስጠት ትክክለኛ ሰው በኢትዮጵያ ውስጥ አንተት መስለኝ በጣም ትክክል ለከ ትልቁ ችግር ነምበር 1 እስራኤል ነገር በተለይ ደግሞ ረዝሜ ሌቭል የምንለው ማለት የትምህርት ደረጃ የሚጠይቅ የትምህርት ደረጃ ስለዚህ እንግዲህ ከሰርቲፊኬት ጀምሮ ማለት ነው ሰርቲፋይድ ሆኖ የትምህርት ደረጃ የሚጠይቅ የሥራ አይነት እኛ ጋር የለም ከፖፕሌሽናችን አንጻር ወደ 120 ሜቢ 140 ሚሊዮን አካባቢ ነን የትምህርት ደረጃና ወይንም የሰርቲፊኬት ደረጃ ምክንያቱም የትምህርት ደረጃ ስል በባችለር ሌቭል ለማውራ እንዳይመስለው ነው አድማጭ በሰርቲፊኬት ደረጃ ብለን ብናይ በጣም ዝቅተኛ ነው በጣም በጣም ዝቅተኛ ነው ሲምፕል ነምበር ልንገር ጠቅላላ ኢትዮጵያ ውስጥ ያሉት የመኪና ብዛት 1 ሚሊዮን አይሞላም አይሞላም እስከ ቅርብ ጊዜ እስከ 400 ሺህ ነበር በሙሉ በሸፈር ይነዱ ቢባል 400 ሺህ ስራ እድል ነው ያለ በቃ ዳሰት በሽፍርና ብለን የምናወራው ከሆነ ማለት ነው እንግዲህ አዲስ አበባ የመኝታ አገልግሎት የሚሰጡ እስከ ቅርብ ጊዜ ድረስ እስከ 3000 4000 ሜቢ አሁን ወደ 9000 ደርሶ ሊሆን ይችላል የ9000 አልጋ አንጣፊዎች ለእያንዳንዱ አንድ ሰው ንቅጠር ቆን ብትል 9000 የአልጋ ማንጠፍ ስራ እድል ነው ያለ ጨርሳል ስለዚህ አይ ቲንክ ያ አንደርስታንድ ማድረግ አለብን የስራ እድል የለም እኛ አገር ውስጥ የስራ እድል ያለው እርሻና ከእርሻ ጋር የተያዙ ነው ያለው በብዛት ያለው ስራ እዛ ነው ያለው ከዛ ውጭ አይደለም እና እዛ ላይ ያሉት ናቸው ሌሎች በጣም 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 መነሰኛ ናቸው በጣም እዚህ ስራ ለመኖሩ ኮምፒቲሽኑ ያበዛዋል አሁን ሰራተኛ አጣሁን እያሉ አይደለም ወይ ኩባንያዎች ለሚባለው ነገር ግን higher education require የሚያደርጉ የስራ እድሎች ናቸው higher የተሻለ የስራ ልምድ ያለው የተሻለ እውቀት የሚፈልጉ የስራ ናቸው ምክንያቱም አይ ቲንክ የተሳሳተ ኢንፎርሜሽን እንይዛለን በዚህ ጉዳይ ላይ በተለይ በዚህ ጉዳይ ላይ ያለን ሰዎች በመንግስትም ይሁን በግልም ይሁን በመናምን ምክንያቱም አንዳንድ ኩባንያዎች ሰራተኛ አጥቻሉ ሲሪ ሁሉ ስራ አጥያለ እንዴት ነው እንደዛ የሚሉት የሚባልና እንግዲያው ስራ አልጠፋም ወደ ማለት ይሄዳሉ ኢቭንም ከዛም አልፎ እኛ ሀገር ስራ አጥ የለም ስራ ፈት ነው እንጂ ያለው እስከ ማለት ድረስ ይሄዳሉ ይረሱታል ስራ አጥነት እንዳለ ሲሪየስ የሆነ የስራ አጥነት ፕሮብሌም አለ ስለዚህ የትምህርት ከፍተኛ የትምህርት ደረጃና የከፍተኛ የስራ ልምድ የሚጠይቁ ግን እጥረት አለ ታዋቂ የሆነ የሂሳብ መያዝ ወይም የሰው ኃይል ማስተዳደር ወይም የገበያ ጥናት ሊሰሩልህ የሚችሉ ወይም ደግሞ ፕሮዳክሽን ላይ ሊሰሩልህ የሚችሉ ሰዎች ግን እጥረት አለ ያ ደግሞ ከስርዓተ ትምህርታችን የተቀረጸው ይመጣል የኛ ስርዓተ ትምህርት የተቀረጸው ለብዙ ጊዜ አንደኛ ነገር ሲቀረጽ በዩኒቨርሲቲ ደረጃ ለመንግስት መስሪያ ቤት ወይንም ለሲቪል ሰርቪስ እንዲሰሩ ተደርጎ የተቀረጸ ነው ካለው ከቴክኖሎጂ ከእድገት ጋር የተያዘ አልነበረም
مجمرة إهنو عهون بزو يتكايرانو نگرگن إنفرسيو تشاچن كونسنتريتي ميادر بوتيالوتن ودوغون وينم هوريزنتال وقت ያላቸው ሰዎችን በማፍራት ላይ ነው ነገር ግን በአሁን ሰዓት ግን ጠቅላላ በአለምን በአገራችን ብቻ ሳይሆን አብዛኞቹ ስራዎች ደግሞ ታስክ ቤዝ ወይንም ስኪል ቤዝ ወይ ሙያ የሚጠይቁ ወይንም ደግሞ በአንድ ታስክ የሚጠይቁ ናቸው አብዛኞቹ ያ አገሪቱ ለዛ ዝግጅት አይደለችም ስለዚህ ሙያተኛ የሚለውን እንትን ለማግኘት በጣም አሸጋሪ ሆነበት ሁኔታ አለ ምክንያቱም ስርዓተ ትምህርታችን ላይም ትልቁ ችግር ያለው ስርዓተ ትምህርት 48 ዩኒቨርሲቲ አለን እነሱ ፕሮዲስ የሚያደርጉት ያሉት ሆሪዞንታል ወቀት ይዘው የወጡ ልጆች ናቸው ገበያው የሚፈልገው ግን ታስክ ቤዝድ ወይም ስኪል ቤዝድ የሆኑ ሰዎችን ነው ስለዚህ እዛ ላይ ምስማች የተፈጠረው በዛ ምክንያት ይመስለኛል organization which or ድርጅቶች ከዛ ያወጡትን ሰዎች አስተካክለን ለስራ እናቀርባለን የሚል በተለይ ከbasic ከoffice እውቀት ከbookkeeping or ከሌላም ይሄ ከskill አንጻር generally ሆኑ ማለት ነው ለማንኛውም ለoffice ስራ እንዲሆኑ አርገው እንትን የሚያርጉ ሰዎች ካምፓኒዎች አሉና ስለዛ ነገር ምን ታስባለ ያ ጋፑን ሊያጠባው ይችላል ብለ ታስባለ እንግዲህ ተወሰነ ነው እንግዲህ ምንድነው ይሄንን ስላ ስርዓትነት ስታወራ አተ ማክሮ ሌቭልና ማይክሮ ሌቭል መለየት አለበት የራስ የግልህን ኩባንያ ችግሮችን በእንደዚህ ሶፍት ስኪል ሰለጠኑና ታስክ ቤዝድ ሰለጠኑ ቨርቲካል እንት ለውጣ ያሉትን ላንተ ችግር ሊያቃለልህ ይችላል አተ ማክሮ ሌቭል በአገሪቱ ደረጃ ግን ታስክ ቤዝድም ሆነ ስኪል ቤዝድ ሆሪዞንታል ቤዝድ ስራዎች ደማምራ ተጠቅላላ ኢትዮጵያ ውስጥ ካሉት ከፕሮፌሽን ከስራ ከሚባሉት ከ1.5% በላይ አይደለም በቃ ስለዚህ 98.5 የሚሆኑ ስራዎች 98.5% የሚሆኑ ስራዎች has nothing to do with resume ስልጠና ምናምን አይደለም የመንግስት ተቀጣሪ ከ50% የሚሆነው ጽዳትና ጥበቃ ላይ የሚሰራ ሰራተኛ ነው ወደ 48% የሚሆነው ደግሞ አስተማሪ ነው ስለዚህ ሚኒስተር ዳታ ዳይሬክተር ሱፐርቫይዘር በሙሉ ባለሙያ ቀጥረ መንግስት ውስጥ ከ2% በላይ አይደለም ስለዚህ እዛ ላይ እንግዲህ ሂሳቡን ማስላት ነው እዚህ የፈለከው ብታሰለጥን የፈለከው እንትን ብታመጣ የሙያ የሚጠይቅ ስራ እድል ካልሰፋ ፍንክቻለ ሙጥት ለተመጣጥ ይችላል ምንድነው ግን መብቴው የሚመስለው አንተ በኩል ብዙ አይተሃል ብዙ ዴታዎችን ታያለ ሰው አፕላይ ሲያደርግ ስራ ሲያገኝ ያያን ነገሮችን ታያለ ብዙ ነገሮችን ታያለና ከዛ አንጻር ወደፊስቱስ ኢምፕሎይመንት ኢትዮጵያ ላይ ምን ይመስላል አይ ቲንክ አንደኛው ትልቁ direction ነው አሁን መንግስትም ሆነ ዶኖሮች ብዙ ጊዜ የስራ ፈጠራና ስለ ስራ ይወራል ያንን መንገድ መከተል የለብንም ከምንል የተለያየ ሳይቶች ከሚሰጡ ሰዎች አንዱ እኔ ነኝ ምክንያቱም የስራ እጥረት ስራ አለመፈጠሩ አይደለም የሶሾ ኢኮኖሚክ ችግር ያገሪቱ ሶልቭ ስናረግ እሱ የሚያመጣው ውጤት ነው ስለዚህ እኛ በኔ በኩል ፎከስ ማድረግ ያለብን እንደዚህ ኢኮኖሚክ እና ሶሻል ፕሮብለሞች ያሉትን አድረስ እናረጋቸው የስራ እድል የመፈጠር ሁኔታ ይላል አሁን ክላሲክ ኤግዛምፕል ደሳጥ እንትና ለምሳሌ የጤና ጥበቃ ሚኒስቴር ወደ 30,000 የስራ እድል ሊፈጥር የሚችል የኮሚኒቲ ወርከሮች አሰልጥናለሁ ሊል ይችላል ስልጠናው ላልከኝ ማለት ነው
يا أهون أنت بسرعك هنا يمتاعي الله بكتر then لا سكالن يشلال يتأنا تبقى مينستر ما يتألبت يتأنا تشكر يدرس بحاجون كوميونيتي وشون عندي أنا الكارفوم يشلوا يعني نقدر عندي تدر راش لا درجو يمشلوا كميلو كتنسى then لازال ميسفلكو يهكمنا يمن نقدر وشون سيادرك يعني لما سكت يسرع الدليل فترة البيبال I can understand that سني جمرجن كسرع الدليل ما تركونه متجمره then solution يمتعمد أو لكن تجري فترة نا يعني بزغزي بزبو كلاي يالين reservation هنا سلزي إنيا سرع لبيتشاو نت الآن ما هي تلبن أعلم من قصد ودزاب بميلو إبن يسرع فترة يميل بكمشل ما هم دمو بميل سرع فترة لأنه ممكن نبغى بوكله كلامي إكسبرس سواء ده لما يمسكروا إنيا يا سوشيو إيكونوميك تجراتنا كاك اللي لنا كلاتهم أهون لمثالة إكسامبل دساته يا تكنولوجيا اللي ما هو نايا وانلو تكنولوجيا اللي دكافة مستات تكنولوجيا جن راسون براسو جن ديترمينانت هاي دللا تجراني ما كله نكر سلزي أهون لمثالة تغواجنا أغواج in the right لغنان بلا platform بمتفاتر بتكيزي تكنولوجيو لا يكون فوكس المتادر غير له the same شكري متال وانا ونقرو يه transport شكري يمقرف لاي نونجي يه enabling هون اللي نونجي راسو اللي بيشاو نت الهم تاوت أكو هون that's why هونم بزو كيزي بزو سووش عابي بترونا تكنولوجيو لا يفوكس يدرغنا የትኛው ችግር ነው የትኛው የሶሻል ፕሮብለም ነው መፈታው የሚለው የሚለው ነገር አይታየም አንዳንዶቹ እድለኞች ናቸው ቢዝነስም ጥሩ ይሆንላቸዋል የህብረተሰቡንም ችግር በዛ ያቀለላሉ እና የህብረተሰቡ ችግር የማቀለል ላይ ፎከስ ምናደርገው ከሆነ ብዙ የሥራ እድሎች ይፈጠራሉ በዛ ባየ ከመም ሰዎች ነው አይ ዲንክ ይሄ በጣም ግራውንድ ብሬኪንግ ሐሳብ ነው ያስባለሁ በተለይ አሁን ሥራ የምትፈጥረው ያው ውጤት ነው ኮሪ ሆኖ የህብረተሰብ ችግሮች የቢዝነስም ያንን ነው ኮሪ ሆኖ የህብረተሰብ በየሴክተሩ ላይ ስትፈታ ደን ስራ ውጤት ነው ሀብታም መሆን ገንዘብ ውጤት ነው what of the outcome ነው የሚሆነው ትክክል ግን ላይክ ስራ ለመፍጠር ብለህ ግን የሆነ ፌክ ነገር ፋብሪኬትድ የሆነ ነገር የሌለ ነገር ቁጥር ማኒፕሌት ወደ ማድረግ እንድትሄድ ላይክ ሌላ ጌም ነው በቃ ሜሪት ቤዝድ ያልሆነ የትም የማይሄድ የሆነ ቪሽየስ ሰርክል ውስጥ ነው መትገባው እና ሆፕፉሊ በዚህኛው የኛ ኤፒሶድም የተለያየ መንግስቶች ይሰማሉ ከዚህ በፊትም እንደውም አንስተነው ነበር በዚህ በኩል ቢዝነስን ኦፕሬት ለማድረግ ከቢዝነስን ለመክፈት ለመስራት ለማስቀጠል ያለው ኢንቫይሮንመንት በጣም ከባድ ነው በዚህ በኩል ደግሞ ስራ ለመፍጠር ትልቅ በጀት ይመደባል ትልቅ ነገር ይደረጋል ግን ስራ የሚፈጠረው ይሄ ቢዝነስ ለመስራት ከመቅለሉ አንፃር ያሉ ቢዝነሶች እንዲያድጉ ኢኒሼት ከተደረገ አሁን ቀደም እንደተባለው አንድ ሬስቶራንት አለ ሶስት ሰው ከሚቀጥር ቢሆን ኤክስፓንድ እንዲያደርግ ቀለል ያለ የቢዝነስ ኢንቫይሮንመንት ቢኖረው እንዲያርግ ቢሆን ሰፋ ካረገ ያ እኔ ማስበውን ትልቅ ስራ ይፈጥራል ብዬ ያሉ ቢዝነሶች ማደግ ሲችሉ ነው እንጂ አዲስ ቢዝነስ አዲስ ፋብሪካ አዲስ ኢንዱስትሪ ፓርክ ሁሉም የኢንዱስትሪያል ፓርኮቻችን 100% ስራ ላይ ቢውሉ ከ300ሺ ሰው በላይ ሊቀጥራ ይችላል ግን ያሉ 100ሺ ቢዝነሶች 2% ቢያድጉ እና በማደጋቸው ደግሞ ቁጥራቸው ቢጨምር በጣም ትልቅ ሶ ብዙ ጊዜ ምናየው በዚህ የሆነ በር ይከፈታል በዚህ በሩ ይዘጋል ያ ከፍተኛ የሆነ አሁንም ቢዝነስ ኦፕሬት ለማድረግ አገራችን ላይ እየከበደ በመጣ ቁጥር ስራ አጥነቱም በዚህ በኩል እየቀነሰ ይመጣል የሚል ሐሳብ ነው ያለኝ ይመስለኛል አሁን ለምሳሌ አንዱ ሰራተኞች ሰራተኛ አጣሁኝ ይላል ይሄ የሆነበት ምክንያት አብዛኞቹ የስራ እድሎች ወዘን አዲስ አበባ በትወሰድ ከቦሌ እስከ ካዛንቺስ ምናምን አካባቢ በቀረ እነዚህ ዋይት ኮላር ወይ ረዘም ሌቭል ስራዎች ምንላቸው ማለት ነው
እዛ ከባቢ ነው ያሉት ስራዎች ኮንሰንትሬትድ የተደረጉት ማለት ነው። ዩኤንም ኤንጂኦ በሙሉ ከኢትዮጵያ ላይ ሸብረ ማለት ነው። አሁን እንደጋጣሚ ሆኖ አንድ ክላይንታችን ፍሬዲስ ኮምፒውተር ፈለገ ወላ ከባቢ እና ኦኬ ቢላኩኝ እና የተላከው ሰው ተወደደ ኦፈር እና ዴን ሺ ዲክላይንድ ዘ ኦፈር 5000 ብር ነበር የሚከፈላት። ዛ እንዴት ነው እንደ ፍሮንደስክ እኮ ነው አይሚን እንግዳ ተቀባይነት እኮ ነው ለእንግዳ ተቀባይነት እንደ 5000 ብር ያሰለበት አይ ለስራው ላይ አንስ ይችላል አለች። እኔ ግን ጆሞ ነው የምናወራው ስለዚህ ትራንስፖርቴሽን ኮስቱ by the time taxi ተቆርጦ ሲመጣ ከክሲያም አወጣለሁ it will cost me more to come to Bali ስለዚህ ያ ሰው ተቸገረ ለመቅጠር ማለት ነው። ምክንያቱም 5000 ብር not only 5000 ብር even እስከ 15000 or እስከ 20000 or እስከ 30000 ማለት ይችላል የሚከፈል ሰራተኛ የምትቀጠር ከሆነ ከ5 እስከ 30000 ነው ማውራ ያለሁት። ኑሯቸው ጆሞ ቦሌ አራብሳ ምናምን የሚኖሩ ሰዎች ናቸው። በምንም አይነት ካዛንቺ ሳዋሬ ምናምን እንደድሮ ከቤቶቻቸው ካልሆነ በስተቀር ሊኖሩ አይችሉም። ስለዚህ ኦሬዲ ፌል አድርገሃል በዛ ላይ በቃ ሰው የሚያጥር እንዴት ነው it is too expensive እንትረ ስለዚህ ለሂሳብ ለሚይዝልህ 5000 ብር ልትከፍል ነው ማለት ነው። ገና እስል ከቦሌ አራብሳ ላይ ይመጣ የሆነበት ምክንያት urbanized የሆነው አካባቢዎቻችን በጣም ትንሽ ናቸው። ስለዚህ የሶሻል ፕሮብለም ሶልቭ ማድረግ ፎከስ ብናረግ ኖሮ ጆሞ አካባቢ ቢዝነስ እንደ ፍሎሪሽ ሊያረጉ የሚችሉት ግን ምን ይሄድ ለምን ጆሞ አትከፍት ብትለኝ ክራተም ለኔ ሰራተኛ ይቀንስልኝ ነበር ጆሞ ሄጀ ብከፍት ሊያዋጣኝ ይችል ነበር ሰራተኛ የሰራተኛ ደሞዝ በጣም ሰብስቴሽናል በሆነ ሊቀንስ ይችላል ክራተም የትራንስፖርት ሆነ የምሳ የማምን ወጫቸው ስለሚቀንስላቸው ማለት ነው። ነገር ግን የጆሞ ሚከራየው የቤት ክራይና ቦሌ ሚከራየው ግን ልዩነት የለው አንዳንዱ እንደም very expensive ሊሆን ይችላል። so why would I pay in credit clientoches ይናቻሉት ክላይንቶቼ ጆሞ ድረስ አይመጡልኝ። so already አሁን ቀድም ያልከው ለኔ branch office ለመክፈት እንጆሞ አያዋጣኝ እንዲያዋጣኝ የሚያደርጉ incentivized የሆነ የመንግስት ፕሮግራሞች የሉ። ማንም ሰው ቢሮ እዚህ ከከፈታችሁ አሁን ባንኮች ናቸው እንግዲህ ተስፋ እንኳን ያለን በየቦታ በየኮርነሩ ይከፍታሉ። እነሱም incentivized በመንግስት ሆኖ አይደለም it's crime the same ነው የሚከፍሉት። ነገር ግን አሁን ለምሳሌ ካልዲስ በየቦታ መክፈት ይችላል ነበር እንግዲህ ቤት ክራዩ ጆሞ የምትከፍለውና ቦሌ የምትከፍለው ተሰም ነው even though you ቦሌውን የተሻለ ኢንካም ያመጣላት ከተወሰነ ጊዜ በኋላ ልዘጋው ትችላለች ጆሞ why should I ልትችላለች ነጥብ there is no incentive incentivized የሆነ mechanism የለም። The same thing with Shua supermarket. ካሰ በላይ ካናም በላይ መሄድ ያልቻለው ምክንያቱም the cost of እንትኑ በጣም እንትኑ። ስለዚህ ያንን ነገር ላይ ነው የስራ እድል እንዲፈጠር ምን ፈልገ ሆነ እነዚህ ናቸው ቢይንም አምነው እዚህ ላይ ነው። አይ ቲንክ በጣም አሪፍ ፖይንት ነው ከናንም እንዳለው በዚህ ቢዝነስ እንዳይሰሩ ያረክ በዚህ ስራ መፍጠር። አሁን ለምሳሌ በእኛ ኬዝ ሞተር አዲስ አበባ መንቀሳቀስ ከተከለከለ የተወሰነ ሳምንት አልፎታል እና ሁላ ታይሙ እንት ነው እንደፍነት ነው ላልታወቀ ጊዜ ነው እንግዲህ ወጣቱን በጣም ስራ ከሚፈጠር ዘርፍ ነው ደልቨሪ እንዳውም በአብዛኛው ሙሉ በሙሉ ወጣት የሚቀጠር ዘርፍ ነው። አሁን ይሄንን እንዴት ነው ማኔጅ ማድረገው እንዴት ነው ሪስክ የሴክሪቲና ሌላ ሪስኮች ካሉሽ እንዴት ነው ማኔጅ ማድረገው ብሎ ያው ድርጅቶች ታክስ የሚከፍሉት ይሄንን መንግስት አስቦ ያው እንዲያስጠብቅ ነው እንጂ በመከልከል አይደለምና አይ ቲንክ ያልከው ሜጀር እንትና አለ። ሁለተኛ ደግሞ ቢዝነሶቹም አሁን በደንብ ኦፕሬት እንዲያረጉ ነገሮችን በመፍታት የሚሆኑ ነገሮች ናቸው። እንዳውም ይሄን የኛን ፖድካስት እንደሚሰማው የነገረኝ አሁን የሞልሳ ላይክ የሚኒስቴር አድቫይዘር ነው እና ሌሎችንም እንደዚህ እየሰሙ አይ ቲንክ የሚስተካከሉ ነገሮች ይኖራሉ ብዬ አስባለሁ። ወደ ቀጣይ ጥያቄ ስንሄድ
ኢትዮ ጆብስ አሁን ያየነው ብዙ ሰራተኞች ሴቶች ናቸው እና ደግሞ አይ ቲንክ ላይክ at executive level run ያረጉታል የተወሰነ high level of autonomy ኑሯቸውና ታለንቶቹ እንዴት ነው አትራክት የምታረጋው እንዴት ነው ሪቴይን የምታረጋው ኮች የምታረጋው እና ደግሞ ለምን ነው አብዛኞቹ ሴቶች ይሆኑት ኦኬ አብዛኞቹ ሴቶች ይሆኑበት ምክንያት እኔ ብልጥ ስለሆንኩኝ ነው ኦኬ ያ የተሻለ ውጤት እንዳ በጣም ውጤታማ ሆኜ ስላገኘኋቸው ነው አንደኛው እንግዲህ አይ ዶንት ኖ ከጀማመሩም ይሆናል በጣም ስራው በጣም ቲዲየስ ነው በጣም ፎከስ ይፈልጋል አቴንሽን ቱ ዲቴል ይፈልጋል እና በዚህ ዙሪያ ላይ አብዛኞቹ ሴቶቹ አመርቂ የሆነ ውጤት እያሳዩ ናቸው አይ ቲንክ እንደጋጣሚ ይመስለኛል እንዳልከው ደግሞ ሊደርሺፕ ላይ ምስላሉ አብዛኞቹ ሴቶቹ ሊደርሺፕ ላይ ያሉ ስለሆነ እነሱም ተመሳሳይ የሆነ በእነሱ አይነት እንትን ይመጣ ሁኔታ ስለተፈጠረ ይመስለኛል ግን the nature ራሱ ግን human resource የሚለው nature ራሱ እንትኑ worldwide ብዙ ጊዜ female dominated ነው ብዙ ኤችአር እንትን ያሉት እንዳልኳችሁ the nature of tediousness the nature of detail መሆን የሚለውን ጥያቄ ብዙ ጊዜ ሴቶቹ የተሻለ ችሎታ ያሳዩበት ሁኔታ ነው የሚታየው worldwide በዚህ ምክንያት ነው እንዴት ነው ሞቲቬት የምታደርጋቸው ላልከን እኛ ስንቀጥር ከቀጥሩ ነው የምንጀምረው ስለዚህ እኛ የምንሰጠው የስራ እድል ቤነፊት እንደዚሁም የመስሪያ ኢንቫይሮንመንት ምን መስጠት እንደምንችል እናቀዋለን አቅማችን እናቀዋለን ቢሮአችን ምን እንደሚመስል እስከምን ሊሄዱ እንደሚችሉ እናቀዋለን ስለዚህ ያንን የሚፈልጉ ሰዎች እናፈላልጋለን መጀመሪያ በቃ እኛ ጋ ቢሮአችን ምን ጊዜ የምንለው ልክ ይህንን የሚፈልግ ሰው መፈለግ አለበት እርግጥ አንዳንድ ሰው ዩኤን ውስጥ በዶላር የሚከፈል ሌላ ቦታ ምናምን ኮምፒት እናደርጋለን ነገር ግን እንዳባባሉ ድስ ግጣሙን አያጣምላለን ስለዚህ ግጣማችንን እንፈልጋለን መጀመሪያ that's the first thing እናደርገው የሚገጥም ከኛ ጋር የሚገጥም ሰው እንፈልጋለን ሁሌ ይሳካልናል ማለት አይደለም አንዳንዴም ቅጥር ላይ እንሳሳታለን ከኛ ጋር የማይገጥም ሰው የቀጠርንበት ሁኔታዎች አሉ የማይገጥም ሰው ስለ የማይችል ሰው ማለት አይደለም ስለዚህ እኛ ቀድሚያ የምንሰጠው ከችሎታ በላይም ይገጥማል ወይ ከኛ ጋር የሚለውን ነገር ነው ከድርጅቱ ባህል ከድርጅቱ አሰራር not only ባህል ከምንሰጠው ጥቅማ ጥቅሞችም ጭምር ኢንቫይሮንመንቱም ጭምር ያንን የሚሉትን እናያለን እዚህ እሱን ካስተካከልን በኋላ ደግሞ በራሳቸው እንዲሰሩ በራሳቸው ውሳኔ እንዲወስኑ በራሳቸው መተማመን እንዲኖራቸው እናሳድጋለን ያንን ላይ በጣም ፎከስ እናደርጋለን በሶስተኛ ደረጃ ደግሞ ይሄ ስራ እድል በእውቀት ሆነ ኢንተርፐርሰናል የተሻለ ደረጃ እንዲደርሱ ራሳቸውን እናመቻቻለን በእነዚህ ምክንያት እንትላለን ምክንያቱም እኛ እንግዲህ ባለፈው 25 ዓመት ያየነው ነገር የሰው ልጅ ውጤታማ የሚሆኑ የክፍያው መጠን እንዳልሆነ ነው የተገነዘብነው የስራው አይነትና ለስራው መከበሩ በራሱ መከበር መቻሉ ፓርቲሲፔት ማድረግ መቻሉ በኩባንያ እድገት ላይ የራሱን አስተዋጽኦ የሚያደርግበትን ማመቻቸት በራሱ ኑሮ ላይ እንዲሻሻል በእውቀቱ እንዲሻሻል የምናደርግ ከሆነ የተሻለ ውጤት ሊያመጡ የሚችሉ ሰዎች ይኖራሉ ብዬ አምናለሁ እና ደግሞ አይተነዋል በኛ ብዙዎቹ በጣም ብዙ ዓመት ነው የሚቆዩት እኛ ጋር ኢቨን ቢወጡም ስቲል እስካሁን ድረስ መስሪያ ቤታችን ብሎ የሚጠሩት የኛን መስሪያ ቤት ነው ኢቨን ሌላ ቦታ ሄደው እንትን ቢሉ
ወይ ሄደ ሰውም ተመለሰ ራሱ ቀጥረ ሀራርለ አንዳንድ ሰዎች መልሳሉ ብዙ ጊዜ ለያ ለካም ባክ ይመለሳሉ በጣም ብዙዎች ኢቭን በፓርታም ይሁን ደግና ተመልሰው ሐሳባቸውን ቀይረው ቤታቸው ነው ነበር ለፍት ያ ዊዱ በደና ከተላየን እንደገና ሪሃይር ማረክ ፖሊሲ አለን በጥሩ ከተላየን ወል ያ ለበጥሩ ትላለህ ግን በጥሩ ሲባልኮ ለምሳሌ በችሎታ ከሆነ ችግር የለበትም በጥሩ ስምትለደ አሁን የተላየነ ችሎታ ስላልነበረ ከሆነ ችግር የለበትም በሌላ ዳሜጂንግ ነገር ካልሆነ በስተቀር እዚ ያሶል ላ ቦታ ሄዶ ችሎታ አከማችቶ ከመጣ ደን ተጠቃሚ ነን መልሰን ልንወስደው እንችላለን ግን ቶክሲክ የሆነ ኢንቫይሮንመንት ፈጠሩ ነው እሱ ላይ ያው ማጭበርበር ላይ ካለ የመመለሱ ድል ዝቅተኛ ነው ሌላው ቀድም ትንሽ ስለ ኤክስተርናል ታለንት አከድ ስናወራ ያላነሳነው አንዱ ነገር አሁን ቢዝነሶች እንዴት ነው በተለይ እናንተ እዚህ ፕሮሰስ ላይ ስላላችሁ ሲቀጥሩ ምን አይነት ፕሮሰስ ሊኖራቸው ይገባል ሲመጡም አሁን ፖስት ለማድረግ ስራ አንዳንዱ ተዘጋጅቶ ሊሆን ይችላል አንዳንዱ ሳይዘጋጅ ሊሆን ይችላል እና ብዙዎቹን ስለምታዩ ምንድነው ቢዝነሶች ከቢዝነሶች የሚጠበቀው በተለይ አቀጣጠር ላይ ምን አይነት ያቀጣጠረን መንገድ ደግሞ አንተ ሪኮመንድ ታረጋለህ ምን አይነትስ ሚስቴኮችን ይሰራሉ ካምፓኒዎች ሲቀጥሩ እናንተ ጋር ብዙ ሲመጡ ስለምታዩ ኦኬ ትልቁ ችግር ኢሞሽናል እንሆናለን ቅጥር ላይ አብዛኛው ጊዜ ለመቅጠር እንፈጥናለን ለማባረር ግን እናንከራፍፋለን መሆን የነበረበት ግን ለመቅጠር መንከራፈፍ አለብን ለማባረር ግን መፍጠን አለብን ግን እኛም ኩባንያዎቹ ለመቅጠል ያለው ፍጥነት በጣም ችግር ሲያጥራቸው በደንብ እንትን ባለማድረጋቸው ባለመዘጋጀታቸው ኢንጀነራል እንዲሁ ለማስጨበጥ ያህል በተለይ አሁን እንግዲህ ምናወራ ያለ ነው ሙያ ያለው ባለሙያ ስንል ቀድም ያልኩትን የትምህርት ደረጃ ከፍተኛ የሆነ የስራ ልምዱ ከፍተኛ የሆነ ለውጥ ሊያመጣ የሚችል ሰው ኩባንያውን ሊያሳድግ የሚችል ሰው የኩባንያው እሴት የሚሆን ሰው የምናወራ ከሆነ ለእንደዚህ ባለሙያዎች ለማግኘት ልንቸገር እንችላለን። አሁን ቀጣሪዎች መገንዘብ ያለባቸው እንደዚህ አይነት እሴት ሊያመጡ የሚችሉ ሰዎች የነሱ ገበያ ነው ዘንድሮ። እነሱ ናቸው የሚያማርጡት ቀጣሪዎች አይደሉም። ስለዚህ ጎበዞቹ የስራ የማግኘት እድል ችግር የለባቸው። ገበያው ለነሱ ነው የደራ። አሁን ኩባንያዎቹ ሙያ ያለው ሰው ሾለታ ያለው ሰው ኩባንያውን ወደ ትልቅ ደረጃ ላይ አድርሰን የሚችል ሰው ለማግኘት ግን ትልቅ ጥረት ትልቅ ኮምፒቲሽን አለ። ስለዚህ መጀመሪያ መገንዘብ ያለብን እሱ ነው ኮምፒቲሽን ነው። ስለዚህ ድሮ ስራ ፈላጊ ተወዳድሮ ነበር የሚገባው። አሁን ቀጣሪው ከሌላ ቀጣሪ ድርጅት ጋር ተወዳድሮ ነው ኔጋ ይሻላል ብሎ የሚያስቀባው ማለት ነው። ያለ ማድረግ ምን ማድረግ አለብኝ የሚለው ነገር መጀመሪያ መስራት አለበት። አንዱ ትልቁ ነገር ምን ነው ብራንዲንግ ነው። ትታወቃላችሁ ወይ? ስራ ፈላጊ ያውቃችኋል ወይ? ያንን የሚያስፈልገውን ኢንፎርሜሽን በግልጽ አድርጋችኋል ወይ? የነገር እና ያዋልና አሁን ለምሳሌ ድም ብለ እንደዚሁ አንድ የስራ ባለሙያ አሁን ምንድነው ቀድም እንዳልኩት የባለሙያ ለባለሙያ ነው ገበያው የደረው ይያልኩ ለቀጣሪው አይደለም። ድሮ ቀጣሪውና ባለሙያው ብዙ ስለነበረ ቀጣሪው ደግሞ ትንሽ ስለነበረ እንደ ልብ ማግኘት ይቻል ነበር። አሁን ግን ሙያ ባለሙያ ስለ ስራ ልምድ ያላቸው ትርጉም ለውጥ ሊያመጡ የሚችሉ ችለታ ያላቸው ሰዎች ጥቂት ናቸው። የሚፈልጓቸው ደግሞ ብዙ ነው። ለዚህ ነው ለነሱ የደረው ያማርጡ የሚችሉ በትምህርት የተፈጠሩ አንዳንድ ሙያዎች እንዲያውም ኦልሞስት በዶላር የሚከፈሉ
ልክ እንደ ዌስተርን ካንትሪ አይነት ደሞዝ የሚከፈላቸው ባለሙያዎች አሉ። ይሄ የፈጠረው ማለት ነው። እና ይሄንን እንግዲህ ያ ኩባንያዎች ይሄንን አይነት የፉክክር እንዳለ ከተገነዘቡ እኔ እንዴት ነው የተሻለ ስራ ፈላጊ ወደኔ አትራክት ላደርግ የምችለው ወይንም ወደኔ ልስበው የምችለው የሚለውን ነገር መጠየቅ አለባቸው። ሶ መጀመሪያው መታወቅ አለባቸው። አብዛኞቹ አይታወቁ በቂ ኢንፎርሜሽን ስለ ኩባንያ ይላቸው ስለ ራሳቸው የሚገልጹበት። ሁለተኛ ለምንድን ነው እኔ ጋር መቀጠር አለበት ከሌላ ቦታ የሚለውን ጥያቄ አይመልሱ። ለምን? ምክንያቱም ሁሉም የተሻለ ደሞዝ ስላለ ነው፣ የተሻለ ስራ እድል ስላለ ነው፣ የተሻለ የትምህርት እድል ስላለ ነው፣ የተሻለ እድገት ስላለ ነው፣ ወይንም ደግሞ የምትሰራው ስራ በጣም ኢሞሽናል አፒል አለው በእኔ በኩል የሚል ነገር ነው። ያ ነገር በደንብ አድርገው አጥንተው አይመልሱት። ምክንያቱም አሁን ስራ ፈላጊው ያንን የሚጠይቀው ያለ እና የብራንዲንግ ስራ ላይ በጣም ችግር አለባቸው ማለት ነው። ከዛ በኋላ የብራንዲንግ ስራ ካደረጉ በኋላ ደግሞ የስራ ማስታወቂያ በሚያወጡበት ጊዜ አብዛኞቹ የስራ ማስታወቂያና ጆብ ዲስክሪፕሽንን ያንታቱታል። የስራ ዝርዝር ምን ስትገባ ምን እንደምትሰራ ነው የሚነገረው። የስራ ማስታወቂያ ግን ስሙ ራሱ እንደሚነግረን ማስታወቂያ ነው የሚለው። ማስታወቂያ ማለት ደግሞ ማስታወቂያ አውጥተህ ሰው ተነሻሽነት ተሰምቶት ወደ አንተ ስራ እንዲያመለክት ነው። ስለዚህ የማስታወቂያ ይዘት መኖር አለበት። የፕሮሞሽን ስራ መስራት አለበት ማለት ነው እንጂ የክፍት ስራ ቦታ ማስታወቅ ብቻ አይደለም። ይሄ የክፍት ስራ እድል እንደ እድል ተደርጎ ታይቶ የተሻለ ሰው እንፈልጋለንና የተሻለ ሰው ከመጣልን በእንደዚህም እንደዚህ አይነት ነገሮችን የሚል ነገር ማድረግ ያ ነገር መስተካከል አለበት። ከዛ በኋላ ደግሞ የተለያየ አይነት ሲቪዎች ይመጣሉ፣ የተለያየ አይነት ማመልከቻዎች ይመጣሉ። እነሱም ከአንዱ ወደ አንዱ እንዴት ነው የምትለየው የሚል ደግሞ ችሎታ ያስፈልጋል ማለት ነው። የስራ አይነት ነገሮች ወይ ሂማን ሪሶርስ የምንላቸው የሰው ሀብት በተለምዶ የሶሻል ሳይንስ ወይንም የአርት ጥናት ነው ተብሎ ነው የሚነገረው። ትክክል ነው። ነገር ግን አሰራሩ ግን ሳይንቲፊክ ነው። ሳይንስ ነው፣ ከአርት በላይ ሳይንስ ነው። ስለዚህ ያንን ሲቪ የማንበብ ችሎታና አንብቦ የመረዳት በዛ ያ ሰው ይህን ስራ ሊወጣው ይችላል አይችልም የሚለውን የመገመት ችሎታ ሳይንሳዊ በሆነ መንገድ መስራት ያስፈልጋል። እሱን ሲቪዎችን መርጠን ከጨረስን በኋላ ደግሞ ኢንተርቪው የምናደርገው ጥያቄዎችን ደግሞ እንዴት ነው የምናዘጋጀው? በጣም የተለመዱ ጥያቄዎች ናቸው። የተለመዱ ጥያቄዎች ደግሞ ከመደጋገማቸው የተነሳ ኦልሞስት ሁሉም አንድ አይነት መልስ ይሰጣሉ። ስለዚህ መጀመሪያ መጠየቅ ያለበት ኩባንያ ይህንን ስራ ሊሰራ የሚችል ሰው ምን ብጠይቀው ነው፣ ምንስ ቢመልስልኝ ነው ይህንን ስራ ሊሰራው ይችላል የሚለውን ነገር ግምት ውስጥ ደረጃ ሊደርስ የሚችለው ማለት መቻል አለበት። አለበለዚያ የባሰ ኮንፊውዝድ ነው የሚሆነው ማለት ነው። ያንን አስቀድሞ ማሰብ ያስፈልጋል። ስለዚህ ጥያቄዎቹ ደግሞ እንዴትስ ነው መጠየቀው? በተለምዶ በጥያቄና መልስ ነው? በጽሁፍ ነው? በአሳይመንት በመስጠት ነው? ፈተና በመፈተን ነው? የሚሉ ነገሮችንም ማወቅ አለብን። እንዴት ነው አንድ ሰው ለስራ ተነሳሽነት አለው የለውም የሚለውን ጥያቄ ምን ጥያቄ ነው የሚጠይቀው? ጥያቄስ በምን አይነት መልኩ ነው መጠየቅ አለብን? ምን ቢለኝስ መልስ ቢሰጠኝ ነው ለስራ ተነሳሽነት አለው ብዬ የምገምተው? አንድ ስራ በጥራት መስራት ይችላል የሚለው ነገር በጥራት ሊሰራው የሚችለው እኔ የምፈልገው ጥራት ምን ሌቭል ነው? አንደኛ ነገር ያንን በጥራት ሊሰራው የሚችለውን ስራ ምን አይነት ሰው ቢሆን ነው ማነጋገረው ብሎ ማሰብ አለበት።
من تياجر بتأيق على لبي قرأت مالت من مالت نو عندي تسلم من لكاو دروب سرعونا إكزامبل ميهدو ويس ودفيد بميسرعو أستايت نو متراكمو قرأتم تياجي أوچو يدرو باكراوند هن يميت أيكو تياجوش لنورش للو ودمو ودفيد قد أمانيوشن لانتدينا المكراتم إنين ستقمقمين بدرو بقد أمينو ويس ودفيد بمي قد أمينو يميلونا قروشالو بإنترفيو بإنجليزينا lagging indicator ويس leading indicator no. meaning lagging مالت بفيت يسرعو تسرع مدن يسرعو يسرع نقرين كالكين then lagging no. إزاي متاوتون متى تأيكني على مالت نو أوكي هنن بمدرجة يشل المسألة سنت صوت السرادر نبر كتباركوا أراسو كسرين نبر وقالكوا إن نبر بيجي يمسرادر شلو تايم لتتأيك يشل على بال لفوا مالت نو أهون إني ستة كترينجن أسر سو كون مسرادرو سلسلة سؤال السرادركم سلسلة أسر سو المسرادر عندي leading نو لو دفيت نو متأيكني على هو سلازي أهانوس كان يا لهلمد أراس ولا ماستر أدر نينا برهلمد أسس ولا ماستر أدر من ما شاش على لبنا من مارا على بهميلو نجار يورفيت يتعينو لنجرهم يجلو سلازي من بملس اللي هناو عين كأرات وراسس ماستر أجد يجلال ماستر أدر يجلال يميلو أنت دمدامي للدرس يجلو سلازي ياك هلا ياك مرسالة ياك مرسوس تجلمو دم الدامي موسر على بيان بيان المدرك على بنا بزوجو لازم نساعي سالبوت كلاتهم دم الدامي ونساعي زوت ياك إذا يقالو إن دام منو مرسون ما تاكل كونت ياك أتاي كونه ملو كلاتهم يلا سبوت مرسي مت الله شونا then they don't know what to do with it كذا رمو كجارس كبو حالا رمو negotiation على ندم تسمامو لدمو سيميلون كرال كذا يعني كذا انت كذا ركبو حالا رمو كباني أهلاي እንዴት ነው ዌልካም የምታደርገው ኦንቦርዲንግ የምንለው እንዴት ነው የሚለውን ጥያቄ እንተናል በትክክለኛውን ካልተቀበልከው በትክክለኛውን ዌልካም ካላደረከው ደግሞ የተስማማችሁት ድል በቅርብ ጊዜ ሊፈርስ ይችላል እዚህ እንደዚህ ናቸው መታየት ያለባቸው ቀድም ላልከው ግን አንድ ብዙ ጊዜ አው ተመሳሳይ ጥያቄዎች ነው ኢንተርቪው ላይ የሚጠየቁትና من ጥያቄዎች ነው ግን ብዙ ጊዜ አሁን የተወሰነ አንሳ ብለ ምን አይነት ዩኒክ ጥያቄዎች ብንጠይቅ ሰዎችን ጥሩ ነው ብለ ታስባለ ብዙ ጊዜ አሁን ኮመን የሆነት ደካማና ጠንካራ ጎን ምንድነው እንደዚህ እንደዚህ አይነት ጥያቄዎችና ግን አንሎክ ሊያረጉን የሚመስሉ ጥያቄዎች እንጀነራል እኛ ከ superficially hon tiyakesh avoid madrek mechalalebben superficial melse mizetu menim demo mlo wa maiqat maiqwatru tiyakech ahun lemisale lene sile teamwork tababro mesrat asayate mindinno bezale bilil teyekechilale wodi ethic of teamwork bilil teyekechilale abro mesrat betam tru no kreatum hasab ልንከፋፈል እንችላለን ሐላፊነት ልንከፋፈል እንችላለን ልንተጋገዝ እንችላለን እኔ ሲከብደኝ የሥራ ባልደረቦቼ ይረዱኛል አስተያየቶች የተለያዩ አስተያየቶች ልናዳምጥ እንችላለን ይሄ ያለ ኦኬ ከዛ ተቀጥረሩም ግን አብሮ መስራት ላይ ያለው ድክመትስ ምን እንደሚታይ ባላለሁ ወል አብሮ መስራት ላይ ድክመት አንዳንድ ጊዜ ውሳኔዎች ሊጓተቱ ይችላሉ ጥሩጥስ ላይ አመጥ ይችላል ሐላፊነት አንድ ሰው ሳይወስድ ይቀራል ግራት በኮሚቴ በአብሮ በመስራት እየተደረገ ይምን መልስ ሰጣለሁ አንደቂ መልስ ላይ ሰጠሁት ኩባንያው ዋ ስለት ምወርክ ያለው ግን ዘበ በጣም ደስ ይላል ይላል ግን የነን ዕቀት እንዳለይ ነው የምታቀው እንጂ ያንን ዕቀት ስራ ላይ ማዋለን ግን አጣቀም ያንን ዕቀት ሊኖር ይችላል ዕቀቴን ይጀቆ ስራ ላይ ማዋለን ይችላል ስለዚህ ጥያቄው መቀየር ያለበት አብሮ በመስር ከሌላ ሰው ጋር አብረ ሰርተ ታቃለ ሆይ በዛ ኤክስፒሪየንስ ምን አይነት ትምህርት ወስደሃል ምን አይነት ቻሌንጆች ገጠሙ ይሚሉን ወደ ሰራህበት ማምጣት መቻል አለበት እዚህኛ በኢንተርቪው ይሄንን ሲቹዌሽናል
የሆኑ ጥያቄዎች መጠየቅ አለባችሁ እንላለን ቀጣሪዎች meaning በእንግሊዝኛ tell me the teamwork that you have joined and that was successful ብለን መጠየቅ አለብን ወደ actual የሆኑ ነገሮች መሄድ አለብን ከ ከንትን just general abstract ሆነ ነገር መውጣት መቻል አለብን ብዙዎቹ የሚጠይቁን ጥያቄዎችን ዘለስ ነው እዚህ ጥያቄዎቹ ይሄ ልላል ይችላል depending on what you want ለምሳሌ ብዙ ጊዜ ኃላፊነት ምን ነበረ የሚል ጥያቄ ነው እኔ የኩባንያ የሽያጭ ክፍል ኃላፊ ነበርኩ ስንት ሰው ታስተዳድር ነበረ አራሳው ምን ያህል ባጀት ተንቀሳቅስ ነበር ወደ 80 ሚሊዮን አካባቢ ሊል ይችላል አሁን ይሄንን ጥያቄዎች ብዙ ጊዜ ስራዎቹን ምን እንደምሰራ እንደነበረ ነው የሚጠይቁት ችግሩ ግን የሥራዬ ድርሻ መዘርዘር አይደለም ስራው እንዴት ሰራሁት የሚለው ነው ምክንያቱም የሽያጭ ሰራተኛ ኃላፊነት አንተ ብራስል ታቀው ትችላለህ እኔን ሳትጠይቀኝ መልሼ ነው የኃላፊነት ዝርዝር ምዘራዘርል አንተ ማወቅ የፈለከው ግን ይሄንን ኃላፊነትን ግን በምን መልክ ነው የወጣው የሚለው ነገር ነውና basically ይሄንኛ competency based የሆነ ኢንተርቪው አርኩ ነው ማለት competency ስንል ደግሞ ስራ ምን ተሰራ ሳይሆን እንዴት ተሰራ የሚለው ጥያቄ ነው ምክንያቱም ኢምፖርታንቱ ምን የተሰራው ሳይሆን እንዴት ተሰራ የሚለው ነገር ከሰው ጋር ተባብሮ ነው የሰራው በተወሰነ ባጀት ነው የሰራው ባለ ሪሶርስ ተጠቅመህ ነው የተሰራው ምክንያቱም አንድ ስራ ብዙ ሪሶርስ ኖሮኝ ልሰራው ይችላል ምንም ሪሶርስ አይኖርኝም ደግሞ ልሰራው ይችላል ስለዚህ የተለያየ ነገሮች እናሉ የመወሰን ችግር ገጥሞህ ያውቃል ወይ በራስ ወስነህ ታውቃለህ ወይ አለቃ ሳታማክር ውሳኔ ወስነህ ችግር ውስጥ ገብተህ ታውቃለህ ወይ የወሰንከው ውሳኔ አለቃህን አላስደሰተም ምን አደረግ ወይ ደግሞ ካንተ ስራ ያሉ ሰዎች አልተደሰትብህም ባንተ ውሳኔ ሌሎች ሰዎች እንዲያምኑ ባንተ ውሳኔ ምን አድርገሃል ግጭት ተፈጥሮ ያውቃል ወይ በዚህ አሰራር ያንን ግጭት እንዴት ኦቨርካም አደረግኩ የሚሉ ጥያቄዎች ናቸው ኢምፖርታንት እና ብዙ ጊዜ ቀጣሪዎች የሚቸገሩት ምን ተሰራ ነበር ላይ የሚለው ጥያቄ ላይ ነው ፎከስ የሚያደርጉት ወይንም ደግሞ የሚያደርጉት መሆን ያለበት ግን እንዴት ተሰራው ነበር የሚለው ነው እኔ በጣም ቀጥታም ይወሰድ አይ እኔም ራሴ ስትራግል ሳረግበት የነበረ ነገር ነው ምን አይነት ያለ በተለይ ኢንተርቪው ላይ ያለ ዊንዶ በጣም አጭር ነው እና በዛ ጊዜው ሰው ይሆን አውቀ ውሳኔ የምትወስነው በቃ እሰው ካንተ ጋር አንዱ ጥያቄም ለምንድን ተሳጠረው? የለምኮ በግማሽ ሰዓት ወይ በአንድ ሰዓት ኢንተርቪው አርከ ጨርሰ ቀጠር የሚልህ ህግ የለም። እኔ እኮ እሱ ነው የሚያለውት ስትቀጥሩ ተንከራፈፉ ስታባረሩ ፍጠኑ። አንግ ችግር ያለው ስንቀጥር እንፈጥናለን ስናባረር ግን እንከራፈፋለን። የሚጎዳ የማይሆን ሰው ለማባረር ጊዜ ስንፈጅ ነው እዛ ነው የምንጎዳው። ስለዚህ ለምን በግማሽ ሰዓት የምታደርገው ለምን ደጋግማ አትጠይቅ ከሰለቻው ሜቢ ግጣም አይደለም ማለት ነው ያ ሰው የሚፈልገው ከሆነ 10 ጊዜ ብትጠይቀው ልክ ቲፒካል እንግዲህ እንደ ኢንጂነሮች እንደሚባለው አይደለም 10 ጊዜ ለካ አንድ ጊዜ ቁረጥ ይባላል ስለዚህ እንደዛ ነው ይሄንን 10 ጊዜ መጠየቅ አለበት አንድ ጊዜ ከመወሰነ ብዙ ጊዜ ቻሌንጅ የሚገጥመን ያው አንዳንዴ የስራ መደቦች አሁን ለምሳሌ ወይ አንድ ሰራተኛ የሚለቅ ከሆነ አንድ ወር ነው ያሳውቅ የሚችለው ያለ አንድ ወር ጊዜ ነው ስራም እየሰራ ነው ኤችአር ሪቪው ሊያደርገው ይችላል ግን አንተ ደግሞ ኢንቮልቭ አድርገህ ደግሞ ኢንተርቪው የምታረግ ከሆነ እንደተጨማሪ ጊዜ የለህም በአጭር ጊዜ ኢንተርቪው ማድረግ አለብህ ሁለት ሶስት ዙር ለመጥራት ጊዜው እንትን ይላል እሱ ነው አንዱ ቻሌንጅ ቀድም ላመጣኸው ጥያቄ እንዴት አመጣለሁ ላልከው ነው አንደኛ ነገር የስራ ክፍት እስከሚደረግ ድረስ አለ መቆየት ያለብህ ሲቪዎች ዴታቤዝ ውስጥ በደንብ መካበት አለብህ በየቦታው
ሁለተኛ ነገር አንድ ሰው በሚለቅበት ጊዜ ደግሞ ሊተኩት የሚችሉ ሲስተሞች መዘጋጀት አለበት you know nothing personal እዚህ ላይ ቢዝነስ ነው አሁን የምታረጋለው የርዳታ ድርጅት አይደለም ለሊትራዳ አይደለም ሰራተኛ ይቀጠርከው ስለዚህ ቢዝነስ ችግር ውስጥ ሊያስገባ የሚችል ሁኔታዎች ካሉ አስቀድመህ እየታ ከበፊቱ ጀምራ ማሊ ሊሆን ይችላል ማሊ ተካፈልላል ባለሙያ ያሉሁን አንተ ጋር በስራ መልቀቅ ወደ ሌላ ሀገር መሄድ መታመም መሞት አለ ስለዚህ አንተ እንደ ቢዝነስ ሰው ነገ ምን ሊመጣ እንደሚችል አስቀድመህ ማሰብ አለብህ እንግዲህ ከመለካከታችን እኮ ነው አንዳንድ ጊዜ አንዳንድ ሰዎች ነገ ልሞት ይችላልውኝና ዛሬ አንድ ነገር ማድረግ አለብኝ ይላሉ እኔ ደግሞ የሚያሳስበኝ ነገ ከኖርኩኝ ምን ማረጋው አልተዘጋጀም ለመኖር ሰው ለሞት ይዘጋጃል ለመኖር ግን አልተዘጋጀም ስለዚህ እንደዛ ነው ስራን ለውጤታማ ለመሆን መዘጋጀት አለበት ለመዘጋት ለምናምን አይደለም ስለዚህ ይከነት በእንግሊዝኛ በላይ ቅርታ ያመረኝ ኢንተርቪው ነው ጀፐርዳይዝ ሊያረግ የሚችል የስራ መስራ ቤትን አስቀድመህ ማወቅ መቻል አለበት ይሄ ነው እንግዲህ የቢዝነስ ስራን የሚያርኩት አስቀድመው ይሄን ነገር ማሰብ አለባቸው ከዛም ለኤችአርም በቂ ቦታ ካለመስጠትም ይመስለኛል እንደ ድርጅት ፋይናንስ አለ መንግስት ይጠራህ ተሄዳለ ገቢዎች ተሰለፋለህ ግን ድርጅት ላይ ያለው የታለንት ማኔጅመንት እንደ የሲኦ ወይም የባለቤት ኪ ስራ ካለመውሰድም ይመስለኛል እና እንደ ድግዛስ ቀኛ ለጋጠኛል ሰው ለቆብኛል በፕሬግናንሲ ምክንያት ይሉኛል ላይ ሰድ ነው ዘጠኝ ወር እኮ ነበራችሁ ለማዘጋጀት ብላችኋል ምን ያስብት ያ ከፕላኒንግ ጋር የተያያዘ ነው ብለዛ ወስዳለው እንትኑ ሌላኛው አይ ቲንክ መቅጠር አይተናልና ግን ከቀጠር በኋላ ፕሮቤሽን ፔሪድ አለ ፕሮቤሽን ፔሪድ ላይ እንዴት ነው ኢቫሉዌት መደረግ ያለበት ምን ያክል ለምሳሌ በአንድ የስራ አጋጣሚ ትናንትና ከሰው ጋር ያወራው አንድ ሰው ይሄን ያክል ጊዜ ሆኖታል ሳምንት ከመናምን አካባቢ ነው እና ፊት አይመስልም ለናሳነብተው ነው እንደዚህ ቢያወራ ላይክ እንዴት አወቀው ላይክ ይሄ አጭር ጊዜ እኮ ነው እና በኔ እይታ ኖርማሊ አንድ ሰው የስራ ፐርሰናሊቲውን ለማወቅ አንድ ቀንም ሁለት ቀንም በፕሮቪዥን ፔሪድ ለምሳሌ አንድ ሰው ቢያጭበረብር ምናምን በመጀመሪያው ቀን ፕሮቪዥን ፔሪድ ሊሰናበት ይችላል እንደ ዕውቀቱም አንድ ሳምንትም እንደዚህ ሊፈጅ ይችላልና ሰው ከሚወስደው አንጻርና ከፕሮቪዥን ፔሪድን አክቹሊ ከታሰበበት ዓላማ አንጻር ኢቫሉዌት ከማድረግ ብናይ ቀጥሎ ደግሞ ያ ሰው ፕሮቪዥን ፔሪድ ከጨረሰ በኋላ ውስጥ በካምፓኒ ውስጥ you know የሚያድግበት ቦታዎች ሊኖር ይችላል አንዳንድ ቦታዎች ደግሞ ከውጭ ማምጣት ያለበት ሰውና ከውስጥ ማሳደግ ያለበት ሰዎች ይኖራሉና ባንተ ኤክስፒሪንስ የፕሮቪዥን ፔሪድን ውስጥ ያለ ሰው ማሳደግ ከውጭ መቅጠሩንም ጨምሮ ብናይ ደስ ይለኛል መጀመሪያ ነገር ስለ ፕሮቪዥን ፔሪድ ልናገር ነው የኛ የአሰሪ ለሰራተኛ ህግ ከኮሚኒዝም ወይም ህብረተሰባዊ ርዕዮተ ዓለም የተቀዳ ነው በጣም ጥቂት ለውጥ ነው ያለው በዛ ላይ ሰራተኛ ማባረር አትችልም በምዕራባውያን የስራ ቅጥር ውልና የኛ ስራ ቅጥር ውል የተለያየ ነው። እኛ አገር የስራ ቅጥር ውል በህግ ወይንም በስምምነት ብቻ ነው። ውሉንም ለመፈጸም ውሉንም ለማቋረጥ። በምዕራባውያን ዓለም ግን የስራ ቅጥር በቀጣሪ በጎ ፈቃድነት ነው የሚፈጸም። ማባረርም መቅጠርም የቀጣሪ በጎ ፈቃድነት ካለ ትቆያለህ የቀጣሪ በጎ ፈቃድነት ከሌለ ተባረራለህ አሁን ይሄ የተለያዩ ፊሎሶፊካል እንትኖች አሉ የምዕራባውያን ዓለም እንከተል የሚሉት ስራን በተሻለ ውጤት ሊሰራ የሚያደርግ አመርቂ ውጤት አምጥቶልናል ይላል ግራጥም ሰራተኛ
ሁሉ ጊዜ ቋፍ ላይ ነው። ስለዚህ ቋፍ ላይ ስለሆነ ስራውን ሴኩር ለማድረግ ከሚገባ በላይ ይሄዳል ይሰራል የሚል ነገር ነው። ይሄንን ደግሞ ስራ በስምምነት ወይ በህግ ይደረግ የሚሉት ደግሞ ፌር እንዲሆንና ቀጣሪው ያለ አግባብ ሰራተኛ እንዳያባረር፣ በተለይ ደግሞ ስራ አጥነት በበዛበት አገር እኛ ጋር የባሰ ችግር ውስጥ እንገባለን ከሚል አመለካከት የተነሱ ናቸው። የትኛው ይሻላል የሚለው ላይ አስተያየት ባልገባ እንትነው፣ ግን I want people to understand this ምክንያቱም ነገር እንትካለ ሁለት ወር በቂ ጊዜ አይደለም አንድ ሰው ችሎታ እንዳለው እንደሌለው። በእርግጥ አንዳንድ ነገሮች ሁኔታዎችን በምናይበት ጊዜ ወዲያው ኖቲስ ልናደርግ እንችላለን። ወዲያው ኖቲስ ካደረክ እንግዲህ ከአንድ ሳምንት ከሁለት ሳምንት በኋላ የፈጸምነው የቅጥር ኮንትራት ትክክል እንዳልነበረ እንገነዘባለን። ይሄ የሚያሳየው የኢንተርቪው ችሎታ በጣም ደካማ ነበር ማለት ነው። ምክንያቱም በተወሰነ ኢንዲኬተሮች ነው እኔን የወደድከኝ ማለት ነው። ምክንያቱም ኢንተርቪው ላይ ሄሎ ወይ ሆርን ኢፌክት የምንለው አለ። ሚኒንግ እኔ ስመጣ በአነጋገር ዘይቤን አስደስቼ ከሆነ ወዲያውኑ ምንም ነገር ሳትጠይቅ የስራ መስራት ችሎታውን ጥሩ ሳ ላይ ቀምለት ትገምታለህ ማለት ነው። ወይ ባለባበስ ላይ ታይም ወይ በአቋቋም ኮንፊደንሱ ደስ ይላል ስላልክ ኮንፊደንስ ሊኖረኝ ይችላል። ከሰው ጋር ሳወራ ከስራው ጋር ኮንፊደንስ አለኝ የሚለው ነገር ግን አይመልስልህም። ነገር ግን እንቸኩልና ግምታዊ የሆነ ስራ እንወስድና ይሄ ጥሩ ነው። ወይ ደግሞ ስመጣ በጣም ሻይ ቁጥብ ከሆንኩኝ አይ ይሄ እንኳን አንድ ቃል እንኳን መተፈስ የማይችል ሰው ስራ አይችልም ብለህ ትወስናለህ። That may not be the case. ስለዚህ ምን ይሆናል እኔ ጥሩ ልብሴ ጥሩ ተናግሬ ኮንፊደንት ሆንኩኝ ሰውዬ ስራ ላይ ስታመጣ ስታይ በጣም ስርበተበት ልታይ ይችላል። ይሄ የተፈጠረው ምክንያት ኢንተርቪው ትክክል አለመሄዱ ነው። ግን እኔ ቢዝነሱን ራን ታደርጋለህ የሚያጠግብ እንጀራ ከሚጣሪ ያስታውቃል። እንግዲህ በዚህ ኢንተርቪው እንደምታይም ተረትና ምሳሌዎች በጣም ወዳቸዋል። ምክንያቱም ገላጭ ስለሆኑ ነው። ካልተስማማ እንትን ማድረግ ነው። አንዳንዶቹ የሪሶርስ ጉዳይ ሊሆን ይችላሉ። እንግዲህ ቅድም እንዳልኳችሁ አንድ ስራ በደንብ ይሰራል የምንለው እውቀት ካለው ክህሎት ካለው እንደገና ደግሞ መጨረሻ ላይ ደግሞ ለዛ ተነሻሽነት ካለው ነው። እውቀት እና ክህሎት ዴቨሎፕ ሊደረግ ይችላል። አቲቲድ ግን you can't really do much። እዚ ለዛ ተነሳሽነት ከሌለው ኦሬዲ ስቴድ ኦን አራይቫል በቃ። እዚ አንተላል ምክንያቱም ለምሳሌ እኔ ፍላጎት ይያልኝ አንዳንድ ስኪሎች ወይ ክህሎቶች የሚጎልኝ ከሆነ ልታሰለጥን ይችላል። አንዳንድ ሰርቲፊኬቶች የሚጎልኝ ከሆነ ልታሰለጥን ይችላል። በየቦታው ግን ለመስራት ዝግጅነት ካለኝ ትከለኝ። አንዳንድ ጊዜ ግን ለመስራት ዝግጅነት ከሌለኝ ግን አንዳንድ ድትሮቹ ሚስማች ነው ማለት ነው። ስለዚህ ያ ኮሬክሽናችን መወሰድ አለበት። አሪፍ። ከዛ ካለፉ በኋላስ ማሳደግ ከውጭ መቅጠር የሚለውን ብናይ እንግዲህ ፕሮቪዥኑ ትርካለ በኋላ አሁን ሁለት ፕሮብሌም አለ እዚህ ላይ። ሰዎች ሲቀጥሩ ለከረንት ፖዚሽን ብቻ ይቀጥራሉ። አሁን ለምሳሌ የካስተመር ሰርቪስ ሪፕሬዘንታቲቭ ተወካይ ብለህ ትቀጥረኛለህ። ከካስተመር ጋር ያለኝም ብቻ ምን ትጠይቀኝ? ኦ ቬሪ ጉድ ኮንፊደንት ትህትናዬ ሁሉ ነገር አሟላለሁ። አሁን ስራውን ትቀጥረኝና ኢንተርቪው ግን አላረከኝም ካስተመር ሰርቪስ ሱፐርቫይዘር ለመሆን አለው የሚለው። አሁን ሱፐርቫይዘር በምትፈልግበት ጊዜ እኔን አታሳድገኝም። ሶ ክላሽ ፈጠራ በዛ ሰዓት
دين هبلت عمل تزي سجل كل سوبرفايزر ممكن أتوم سوبرفايزر بمهن بده مو يتلاقي يس كل سنة عمينا اللي بيزيد الكاستمر so you get stuck يوسف بتاب ترسرتون بس هدي قبل مو إيه مانجمنت سوتشن مانج مارك بروغرام مانتات هي بلان مارك أي شيء لمت سلمتل تراني so you get stuck زيلاي so يوسف أنا سنت إني ودزال أدرسه ويس ليلا يتشال الكاستمر سيرفيس كونتشي دكتور ميلي من السوبرفايزر ستكت تركاله السوبرفايزر ستكتر اني ديسابوينتد هون بحال هنا ادل اني اتسطني سزي كوبانيون على صدقني ميميل كومبلين ادرك بحال هو هنن انين هنن مويا نوري دومو مانو كاوچك اني كاسادكاي دغمو مجمرياونو انترفيو يادركن لكاستمر سيرفيس كومبيتنسي بيتشالو فيشر قدم تناجر ليدينج يهون طياقيوچم ياسفلغو حال كراتم عندي قال ود سوبرفايزر لا ادرغو يميتل باينو موياوم بايدرس بتم كن للسوبرفايزر اللي ياسفلغاچو تريت منلاچو ነገሮች አሉት የሉትም የማዳመጥ ችሎታው የሰዎች እንትላለ ፕላኒንግ ችሎታው ይስራይ ማካፈል ችሎታው ለሌላ ሰው ዶክመንት ማድረግ ችሎታው ካልጠየቅነው አንዳንድ ነገሮች ሊኖርን የሚችሉት then we get stuck so we have this fantastic owner so customer service መስራት የሚችል ሰው ይመጣና ሶስት አመት ሰርቶ ግን supervisor ሳናረጋው እንቀራለን that person just disappointed in us because we know deep down እንትራለን መጀመሪያውን again አቀጣጣራችን ችግር ነበርበት እዚ እንደዛ አይነት stuck በሚያረግበት ጊዜ በጣም very tough very very tough ክሬቶም ያንን behavioral competency ነው እናውራ ያለነው ቀደም እንዳልኳችሁ ነው የሥራ እንዴት ነው የሚለው ይሄ behavioral competencies ናቸው behavioral competencies ደግሞ they're not necessarily በtraining እና በትምህርት ቤት ሄደን እንታገኛቸው አይደለም በሥራ ልምድ ካንተ ቅርብነት ካንተ personality ጋር የተያያዙ ናቸው ስለዚህ ከባለሽ ሳካረጋሉ እንደዚህ አይነት ነገር በሚፈጠርበት ጊዜ you have to know ችግሩ በስልጣና ይቀርፋል ወይ አንድ በስልጣና የማይቀርፍ ከሆነ ወደ ሱፐርቫይዘር ፕሮሞት የምታደርጓቸው ከሆነ ሜቢ የካስተመር ሱፐርቫይዘር ላይሆን ይችላል ሜቢ ዮር ሃውስ ሱፐርቫይዘር ወይ ሌላ ከተማ አንዳንድ ሰው እንትሬልና ወደ ሌላ ሺፍት የሚያደርጉበት ሁኔታ ግን መመቻቸት አለበት አልበዛ እንዳልከው ግጭት ይፈጥራል ሌላው ምላነሳ ነበር ቀድም ያነሳነው ካምፓኒ ብዙ ጊዜ በራሱ ነው ራን ያረጋ ያለው ኢምፖር ቲም ሄንስ ላረክና ያን ዴት ብዙ ሰዎች ሊያረጉ ይችላል ብዙ ጊዜ ከዚህ በፊትም ካንደንስ ሰዎች ጋር አውርቻለሁና ዩ ኖ እያደገች ሀገር ላይ ነው ያለነው ብዙ ነገር ይቀያየራልና እኔ እስራኤል ለሰራተኛ ብቻ አሳልፌ መስጠት የምችለው አይደለም ራሱ ይሄ ዴይ ቱ ዴይ የሚሰራውን ስራና እንዴት ያንን ነገር ማኔጅ ቢዝነሶች ማድረግ ይችላሉ አንተስ እንዴት ያረክ ነው ለስልጣና ላይ አልከኝ እንደገና ድጋሚ ይቀርታል አሁን ብዙ ጊዜ ፉሊ ራሳቸው ራን ቢዝነሶች እንዲያረጉ ሰራተኞቻቸውን ሰዎች በደንብ ክሊር የሆነ ያ ኢምፓወርመንት ኢንስትራክሽን መንገዶች ካሳዩ ሊያረግ ይችላል እና ሌላ ሀገራት ላይ በሰፊው ብዙ ጊዜ ባለቤት አታይም ቢዝነሱ ላይ እኛ ሀገራት ላይ ግን ብዙ ሰዎች ሚሉት ብዙ ተቀያየሪ ነገሮች አሉና እንደዚህ የራሴ ነው ራድ ማለት ሚለው ታለና ያንተ ልምድ ምን ይመስላል የኔ ብዙን ጊዜ ዲዛይን ያደረኩት ሰዎች በራሳቸው እንዲሰሩ በራሳቸው እንዲወስኑ አድርገ በስትራክቸር አደረኩት እዚህ የኔ ዴይ ቱ ዴይ ኢንቮልቭ ማድረግ አላስፈላጊ እስከመሆን ረዳነት እስከመሆን ድረስ ደረጃ ደርሻለሁ በራሱ ባሪያው የሚንቀሳቀሰው አንዳንድ ኩባንያዎች ላይ ያው ባለቤቱ ወይንም ሲኢኦ ነው ራን የሚያረገው ብዙ ነገር ብዙ ዲሲሽን የሚያደርገው ያለው ይገባኛል አንዱ ምክንያት አንተ ያልከው ነው ብዙ ነገር ይቀያየራሉ so I have to be there and so get up ዛላ በቃንም አላደረስንም የሚል አሳይቶች ሰማደው ግን ይሄ አንዱ ለቢዝነስ ማነቆ የሆነው ብዬ ማምነው ይሄንን ነው ፍሬሽ አይዲያ ትፈልጋለህ
መጀመሪያ ማመን መቻል አለበት ከኔ በላይ ሊሰሩ የሚችሉ ሰራተኞች ሊኖሩ ይችላሉ ብለ ማመን መቻል አለበት። ትልቁ ችግር እሱናል ማመን ነው። እና ያንን ማመቻቸት አለበት። ብዙዎች ምን እንደሚሉት እንዴት አምናለሁ የኔን ቢዝነስ የሙሉ አመት ካፈረሱትስ ወይንም ደግሞ ካጠፋፉትስ የሚል ነገር ይመጣል። ያ እንግዲህ ሲስተም ላይ ችግር አለ ማለት ነው። አሁን we go back so you're not a yet ማለት ነው። ሲስተሙ አንተ ሲኦ ኦር የቤቱ ባለቤት ሆነ ያላንተ ቢዝነሱ መንቀሳቀስ የማይችል ከሆነ then you don't have an a business then it's going to fail sooner or later. ኮምፒቲሽንም ሊበልጥህ ይችላል። You have to ask do I have an a business የሚለው ነገር with or without you company run ማድረግ መቻል አለበት። ያንን ለማድረግ ግን የይስሙላ ሳይሆን የእውነት ከልብህ አምነህ ሰዎችን ኢምፓወር ካደረኩኝ ከኔ የተሻለ ሊሰሩ ይችላል የሚል እምነት ግን ማመን መቻል አለበት። ለዛ ደግሞ ለመክፈል ኢንሰንቲቫይዝ ለማድረግ ዝግጁነት ይጠይቃል። እኔ ጋ ለጠየቀኝ ጥያቄ አብዛኞቹ ኩባንያዎች የበለጠ ስራ ያለት በአፍሪካ ጃፕኔት ውስጥ ያሉት ኩባንያዎች የየራሳቸው ጀነራል ማናጀሮች አሏቸው፣ ካንትሪ ማናጀሮች አሏቸው፣ ፋይናንስ ማናጀር አሏቸው። ብዙም በዛ እንዴት ነው ግን ማኔጅ የምታረጋቸው? ሃው ኦፍተን እነዚህ ቢዝነሶች የምታያቸው? ትንሽ አሁን ወደዚህ ራሳቸው ውስጥ ገብተው ማኔጅ ከሚያደርጉ ሰዎች ቀደምም እንዳልከው ሲስተም ያስፈልጋል። ግን ትንሽ ከራስ ልምድ ብታካፍለን ደስ ይለኛል። ሶ አንደኛ ትልቁ ነገር ዳሽቦርድ አለኝ። ሁሉም ሰው ኢንፑት የሚያረጋ በስልክ የማያየው ማለት ነው። እነሱ ዲዛይን ያደረጉት ብቻ ሳይሆን እኔም ራሴ አንድ ነገር እየሰራ ነው የሚሉ ኢንዲኬተሮች አሉኝ ራሴ ማያቸው። ያንን ከታተላለሁ ሲስተሙ ላይ አለ። እና ያው አንዱ ያካበትኩት ደግሞ አንዳንድ ስራዎችን አያቸውና ልንሸነፍ እንደምንችል ወይንም ደግሞ ውጤታማ ልንሆን እንደማችል አስቀድሜ ማየት ትችላለች። እዚህ እነዚህ ኢንዲኬተሮችን አይና ምን ልንሆን እንደምንችል የዛሬ አመት፣ የዛሬ 2 አመት፣ የዛሬ 3 አመት እንትላል። ሌላ ሲ ሌቭል ላይ ያሉት ወይ ቶፕ ማኔጅመንት ላይ ያሉትን ዊክሊ ሚቲንግ አለን ከነሱ ጋር። አንዳንድ ጊዜ ኢን ግሩፕ አገኛቸዋለን፣ አንዳንድ ጊዜ ደግሞ ዋን ቱ ዋን አገኛቸዋለን። ሌላ ደግሞ I have the habit of also ከታች ያሉት ማናጀሮች ጋር ሳይሆን የማነጋገርና የማጫወት ጥያቄዎችን የመጠየቅ እንትማለኝ እና ብዙን ኢንፎርሜሽን አረጋለሁ። ከክላይንት ጋር በጣም ገናኛለሁ። So I'm very much alert የሚደረጋው ነገሮች ኮምፒቲሽን የሚያደርጉት ነገሮች ሁሌ ነው የምከታተለው። አንተዳለንም ሪላክስ አላደርግም አይ ጥሩን ያለ ነው የሚለው ነገር አላደርግም ምን የተሻለ ነገር ማድረግ አለብን የሚለው ነገር አለ። በጣም ፑሽ እንደም አንዳንድ ጊዜ ፊድባክ ማገኘው ከሰራተኞች እንጂ በጣም ቱ ፑሽ እና ባላለው ፑሽ አረጋለሁ እስከሚችሉ ድረስ እንዲሄዱ። እና ያው ከተተላለሁ ሞቲቬት አደርጋለሁ። ሌላ አክሰሰብል ላይ በጣም ለሰራተኛ ብቻ ሳይሆን ለክላይንቱም ለሌላ ሰው የማቀው መላቀው ስልክ መልሳለሁ፣ የማቀው መላቀው ኢሜል መልሳለሁ፣ የማቀው መላቀው ሶሻል ኔትወርክ ሁሉ መልሳለሁ። ለኔ ኤቭሪ ፎን ኮል ኤቭሪ ኢሜል ኤቭሪ ሶሻል እንትን ቢዝነስ ነው። ይሄ ስልክ አላቀውም ያ አላነሳም አይደለም። እንደው ብዙ ጊዜ የማላቀው ስልክ ለማነሳው ከማቀው ስልክ በላይ ምክንያቱም በማቀው ስልክ ሆነ አጀንዳውን አቀዋለሁ ጊዜ ሰጠኛል በኋላ ልመለስ ይችላል። ማላቀው ስልክ ሆነ ግን ምን እንደሆነ አጀንዳው ስለማላቅ ደውለን አጣንህ ብለው ፍረስትሬትድ እንዲሆን ስለማልፈልግ አነሳዋለሁ። ሶ አሉኝ ሜካኒዝሞችን የምከታተልበት። አንዱን በጣም አይ ቲንክ ሰዎችም ኮሜንት የሚያደርጉት ነገር ችግር ካለ ሰራተኛው ላይ ዲሞራላይዝ ከሆኑ አስቀድሜ ነው
ديل ماراغو هنا قرنديت نو تولو يمكريير ريستراكشر ميارك برناو تسكن من رسا نتبقى ما عنده سوء نياكا المساعة سوء مدام ترو يه تالنت جارسان ودليل عرز كمي راشن بفيت يه إتيب تالنت ماركتون تاقوالة يه كينيا دمو كيبا وانا بويم دمو بزي برا جوبس تاقوالة هنا مني مسلا يالو ديفرنس هي جي دي بي ميلوت ما بات هاير نون ይችላል ለኛ ግሮስ ዶሜስቲክ ፕሮዳክት ለምናነካው ታብዙ ፕሮስ ለምናነካ ተበታታይ ሊሆን ይችላል እና አይ ቲንክ እናልባትም ለንበልጣት እንችላለን በጠቅላላ ነገር ግን ሲካፈል ለያንዳንዱ የሚደርሰው ግን ፐር ካፒታ ኢንካም ግን ለሱ ሃየር ናቸው ፐርሲዚንግ ፓወራቸው እንትላለ አሁን ለምሳሌ በቅጥር አይ ደሞዝ ላይ ስናየው ተመሳሳይ ስራ ኦልሞስት አራት እጥፍ ነው የሚከፈለው ኬንያ ኦልሞስት አብዛኞቹ የዚህ ሀገር በእንግዲህ አንድ ሰው በኢንትሪ ሌቨል 5000 ብር አካባቢ ቀጠራል ከ5 እስከ 7000 ብር so that in dollar terms $100 ነው ለምናገር unfortunately Kenya about $400 ይቀጠራል ኢንትሪ ሌቨል so right there 4 times as much for entry level ስራ ጀማሪ እሱ አለ ያው ፕራይቬት ሴክተሩ በጣም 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 የለማ ነው በጣም ትልቅ ነው ሳፋሪ ኮምስ ዋን ኦፍ ዘ ኤግዛምፕል ለምሳሌ እንደዛ ትለቻለች እዚህ ብዙ የፕራይቬት ሴክተር ካምፓኒዎች አሉ ፕራይቬት ሴክተሮች ደግሞ የስራ ካልቸሩ ለውጣውታል እንግዲህ ኛጋኮ ፕራይቬት ሴክተር ድሜውኮ ከተምደኛም በመልታይናሽናል ሌቨል ደረጃ ኢትዮጵያ ስምንታት ጀመረው we're talking about not even 20 years ብዙ ጊዜ መልታይ ሌቨል መልታይናሽናል የመጡት ኤንጂኦዎች ናቸው ኤንጂኦም ቢሆን ከ30 40 አመት በላይ አይደለም እዚህ ለብዙ አመታት በሲቪል ሰርቪስ ብቻ ነበር ምን ተዳደረው የነበረው በጣም የተወሰነ ነው ኮመርሻል አክቲቪቲ ያለው ኢትዮጵያ ለስክ እና ኮመርሻል እና ነገር እና እሱን ነው እኛ ጋር ያው አሁን ዴቨሎፕ የሚያደርግ አሁን ነው ተማረገ ይብዝምሩ በጣም በቅርቡ እኮ ነው ሜካናይዝድ አግሪካልቸር መናወራ ያለ ነው ብዙ ነው እንት ለምንድነውና አሚን ኬንያና ኢትዮጵያ ለመወዳደር በጣም ያስቸግረኛል ምክንያቱም እነሱ ብዙን የፕራይቬት ሴክተሩን ለብዙ አመታት ዴቨሎፕ ተደርጓል እነሱ በሰብሲስታንስ ፋርሚንግ የሚኖሩ አይደሉም እንደኛ በጣም በሜካናይዝድ ፋርሚንግ ሲኖሩ በጣም ለብዙ አመታት ቆይተዋል ከቅኝ ግዛት ጀምሮ የቆዩ ስለሆነ ብዙ ዴቨሎፕ እና ብዙ ማቸርድ ያደረገ ምንጭ ይታያል ትምህርታቸውም እንደዚሁ ኳሊቲው ስርዓተ ትምህርቱም ጥሩ ይመስለኛል ከኛ የተሻለ ነው እዚህ መጥተውም ላይክ በጣም ራሳቸው በደንብ ኤክስፕረስ ማድረግ ይችላሉ አለቃ በቃ ሪስፔክት ማድረግ አሁን ከስተመር ሰርቪስ ናይሮቢ የምታገኘውና አዲስ አበባ የምታገኘው የሚቀራረብ አይደለም ራሳቸው ኤክስፕረስ ማለት ላይ ራሳቸው መሸጥ ላይ ስራን ሲሪየስሊ መውሰድ ላይ ላይክ የተወሰኑ ይመጣሉ ከኬንያ እዚህ ለኢትዮጵያ ካምፓኒዎች መጥተው የሚሰሩ ልጆች አሉና በቃ በጣም ነው የሚሞክሩ ስታያቸውና definitely per capita እንዳልከው በግለሰብ ሲታይ አይ ቲንክ እነሱ በደንብ ነው በሁለት ወይም በሶስት ፋካቢ ይበልጡናል እኔም በጣም ብዙ አመት ሄደው ፋስነው ናቸው ቢያስባለሁ እዚህኛው እኛ ሀገር እንዳልከው አብዛኛው ቀጣሪም ገዢም መንግስት ነው እና ይሄ አሁን ያለን ስራ የሚፈልግ ሰው ብዙ ነው ግን ስራው ላይ ኳሊፋይድ የሆነ ሰው ትንሽ ነው ያውንም አንዲን ከሚያረጉ ነገሮች ብዙ ፕራይቬት ሴክተሮች ኮምፒቲቲቭ የሆኑ ያንን ፎርስ ዩ ኖ ሼፕ የሚያደርጉ በቂ ካምፓኒዎች ስለሌሉ ከሌላ ካምፓኒ ፖቸር ጋር ራስን ተማጣው
ጎበዝ የሆነ የምትለው ሰው የለምና አይ ቲንክ ፕራይቬት ሴክተር ሞር ስትሮንግ የሆነ ሲድ ለዊች ካምፓኒ አንድ ሰራተኞች እየፈለግንለት የስራ ዲስፕሊናችን እንትናችን ጥሩ አይደለም ለዚህ ቢሆን ላይክ ምክንያቱ ምንድነው አለኝ እና ለኔም እስከዛው ድረስ አስቤው አላቀ ምክንያቱ አይን ሰው እየስከሚጠይቀን ስለው ግን የዛን ፊላ መስሎኝ የመለስኩለት እዝ በቃ ኮምፒቲቲቭ የሆነ ካትሮት የሆነ ያው ኮርፖሬቶች ስለሌሉን people like ዛም ቢሄዱ ዚም ቢሄዱ በተለይ ደግሞ ትንሽ ካሉ በቃ በቀላሉ መስራት ስለሚችሉ የሆነ ለኮርፖሬት ወርክፎርስ ሞልድ የሚያደርግ እንትኑ የለንም የፕራይቬት ሴክተር ራችን ገና ስለሆነ ፕሮባብሊ ያ ዲቨሎፕ ያደርገ ሲሄድ ግን አይ ቲንክ ሞር ኳሊቲ የሆነ ወርክፎርስ ይፈጠራል ቢያስባሉ። አዎ ትክክል ነህ። ዴቨሎፕ የተደረገ ነው ፕራይቬት ሴክተር ደግሞ የራስ የሆነ የተፎካካሪነት ስሜት ስለሚፈጥር ራስን መግለጽ ሊያስገድድህ ይችላል። ዲስፕሊን ሆነህ ለመስራት ሊያስገድድህ ይችላል። ይሄ አሁን ያነሳኸው ጥያቄ በጣም በተደጋጋሚ የመንግስት ስብሰባዎች ይሁን የዩኒቨርሲቲ ስብሰባዎች ይሁን በቲቪ ላይ አንዳንድ ፕሮግራሞች ላይ እሰማዋለሁ። ኢትዮጵያውያኖች የስራ ዲስፕሊን የለንም፣ ለስራ አክብሮት የለንም የሚል ወቀሳ በራሳችን ወቀሳ እናደርጋለን። ያ ለምን ነው እንደዛ የሆነው ብለን ግን የጠየቀ ሰው የለም። አንፎርቹኔትሊ ማት ምክንያቶች ሊኖሩ ይችላሉ፣ የትምህርት ያስተዳደጋችን የለም። ግን ትልቁ በእኔ እይታ የሚመስለኝ ስራ የምናገኘው ገንዘብ ኑሯችንን የሚያቃልል አይደለም። አሁን አንድ ጊዜ እዚህ ስብሰባ ላይ በዚህ በሆነ ስብሰባ ላይ ስንነጋገር አንድ እህታችን አሜሪካን ሀገር እኔ እያጸዳሁኝ ይኖር ነበረ፣ በጽዳት ጋስ ሴሽን ውስጥ እየሰራሁ እዚህ ግን ለማጽዳት ሽንት ቤት ለማጽዳት ኢትዮጵያውያኖች ይጠየፋሉ። እና የኔ መልስ የነበረው ይቅርታ መቤት፣ አሜሪካን ሀገር ሽንት ቤት አጽድተህ አፓርትመንት መክፈል ትችላለህ፣ መኪና መግዛት ትችላለህ፣ ያኖርሃል። ስለዚህ ለሚኒባስ ሊሸፍንለት የማይችል ደሞዝ እየሰጠ ነው። ሽንት ቤት ስታጸዳ ለምን እንደምታኮርፈው የሚለው ጥያቄ ተገቢ አይመስለኝም። ትልቁ ፕሮብለም እዛ ላይ ነው። ሰው ሞቲቬትድ ያልሆነው ዲሲፕሊን ሆኖ የማይሰራው ያለው የሚያገኘው ደሞዝና ሊያኖረው የሚችለው እውቀት ስላልተመጣጠነ ነው። ሲምፕል አዛት ቢመጣጠን ኖሮ ግን ሽንት ቤት አይደለም ሌላ ነገርም ሊያጸዳ ይችላል። ይከፈል ሆነ ከዛ የራሰ የቆሸሸን ያጸዳል። ስለዚህ እኔ ለምንድን ነው ይህን ነገር ባዘር የሚያደርገኝ? በቃ ዲስሚስ እናደርገዋለን። ኢትዮጵያውያኖች ለስራ ዲስፕሊን አይደሉም፣ ሰው አያከብሩም፣ አለቃቸውን አያከብሩም፣ ስራቸው ደግሞ አይወጡም የሚል ድፍን ያለ መሴጅ እንልክና ያልሆነ ድምዳሜ ላይ ያደርሰናል። የላቭሊሁድ ችግራችንን ስላልቀረፍን ነው። ብንቀርፍ ኖሮ እኮ እንትን እናደርጋለን። ምክንያቱም ይሄ ትክክል ባይሆን ኖሮ እኮ ኢትዮጵያውያኖች አረብ ሀገር ሲሄዱና አሜሪካን ሀገር ሲሄዱ እኮ ያ ስራ እዚህ ያልፈለጉት እኮ እየሰሩት እኮ በደንብ ይኖራሉ። እዚህ የቤት ሰራተኛ ሆነው ያልፈለጉትን አረብ ሀገር ሄደው የቤት ሰራተኛ ሆነው ኑሯቸውን አሻሽለው የቤተሰቦቻቸውን ኑሮ አሻሽለው አንዳንዶቹ ቤት እስከ መግዛት ድረስ የደረሱ ኮንዶሚኒየም ቤተሰቦቻቸው አሉ። ስለዚህ ችግሩ እዛ ላይ ይመስለኛል። ያ ኦፍኮርስ ኢትዮጵያ ደሃ ናት። ለሁሉም ነገር የተሻለ ገንዘብ መክፈል አንችልም። ነቨርዘለስ ያንን ካልቸር ልናመጣው ከሆነ ምን ማድረግ አለብን የሚለውን ጥያቄ መመለስ አለብን። ገንዘብ የለንም ካልን ደግሞ ደን መሳለም ደግሞ ማወቅ መቁማለ። ምክንያቱም ለራሳችን ዲሞራላይዚንግ ነው። ሁሉ ጊዜ ከተወሰነ ጊዜ በኋላ ስንደግሞ ስንደጋግመው ራሳችን እንደሰነፍ ራሳችን ስለ እንደማንወድ አድርገን ወደዛ ድምዳሜ ልንደርስ አደገኛ የሆነ ድምዳሜ ልንደርስ እንችላለን። አሁን ለምሳሌ አንድ ሰውዬ ብዙ ጊዜ ሲቀጥር ስንት ነው የሚከፈለ? ኦኬ እዛ ከሚከፈል የተወሰነ እንትን ልበል። ወይም እንደ ቢዝነስን በሌላኛው ሳይድ ደግሞ
let's say كلهم بعجريت ولا عم كاي لازم تميكافلو عرضت في برنامج أنت هي كامباني تنسته أو هي سيتي شيء سيتي يقول منو راسر في برياس في الجات على ستر إني إس ك وته لما تهادرة زمان كيت لي مشت على لب النزانة جروش بزيلي ما كمت على باجونا النزينة جروش قالونا كزان زار عنديتنو يبا كامباني بالانس ليارجيم ميشلو بتككل نيان عملو سويتش اندينو روحونو مكفل على لباتشو مسرات على لباتشو يميلوتن نجاروتشنا جن بزيوم دمو performanceوم كامبانيو كلي لابوتي تشعلمو هنا لبات ويامنا لو جن النزي نجاروش دمو عند فاكتري مسلينيال هلوم كامباني لاي كفاين دهون يميارغاچو يمسلني تكر بقى ياو قدم قدم اللي قالس كله نو يا ايكونوميو يا ايتوبيا ايكونومي افكت له اتتشل بس دي بزنا سرتنيا هاشي بلت كفلات تشل بينور تكل ما يدلم غزوم تنالنا ايكونومي شغروش حالو انغدي يان النغروش اسكو هون درس كان اني ملالهوت أتناقر ونجي أرجوال. من دونه ديسيبلين يميقول لنا إن ديموتيفيتر من هونو بس راتشن عنده يلتاي ما أتمن كرياتوش ليه ويش لانه بيحلو ينكتم كاسترادة اللي هوني شلال كتمرت درجة اللي هوني شلال كبزلو وانا وسكان درسكن the elephant in the room ده منلو وانا وسكان درسكن يميانور دموز يسات النووي يميلوت إياك إيكل أدرس على تدرجة يميانور دموز يسطن وي يميلون طياقه دكمو لمملس قدم اندالكو نو جومو مينور وي بتام روبوتا مينور اسكبولي درس متام تسرا نو متلكو هنا مندنو مندنو انسيتيفايز منارغو منجس مالت علبت اهو لمثال بزو مسرابيتوچ انكلودينج انيا سيرفيس بروفايدر نادرغالن وندزين ديزاين نغروچ عال يو نو غير كلهم سيرفيس بروفايد مارغا يشلم so socio-economic address يدرج الملهنوت انقدي يا هي transportation مقلل فطان باور مارق فطان باس مارق منامن يميلو نجر كجمو ود بولي ب 15 دقيقه من درسبت ونيتاوش ما متشاجت يا منجست انتن اوف كورس منجست جمو ياو تاكس بمي كفلو سبسون لولم نجر برايتي لسباج ام نات ان ايكونوميست ام نات جوين تو ساي هي هي مدرج على بس مالتي كبدنيا لني what i'm saying is let's recognize the fact that demotivation የሚመጣው አንደኛው ምክንያት ሊያኖረኝ የሚችል ደሞዝ ባለመቀበሌ ነው አንዲሲፕሊን መመስለው ትዛዝ አለመውሰድ ማልፈልግም መመስለው ላለቃ ማልታዘዝም መመስለው አንሞቲቬትድ መመስለው ከብዙ ምክንያቶች አንዱ ደሞ የሚያኖረኝ የደሞዝ ክፍያ ስለሌለኝ ነው ያ የኩባንያው ጥፋት አይደለም የኔ ጥፋት አይደለም የማንሰው ጥፋት አይደለም ነገር ግን you know ከተወሰነ ጊዜ በኋላ ترجم يليلو دموز ماكين كونان مكا يو عليتي نيكو ياتشلي كنا ككسياتو تشكونو ميتابولي درس عليش كدموز بلاي زي اس هي سرا كوس يادرغينو قدم قلك يني علالكو اون كي ايتوبيا انزار رات تف دموز نو مكفلوتنا بزنسوچوس اون لمثالي عند سويي رات تف اسي ريستورانت است لا تاستناغاج مكفلكون رات تف دمو የሰርስ አማውንት ወደዛ ይደርሳል ቢ ከዛን ጻር ስታነጻጽረው እንዴት ነው ያ አይ ሚን አይ ዶንት ቲንክ ኢትዮጵያ ውስጥ ጃላክ ዩኒኮር የሆነ ካምፓኒ አለ አይመስለኝም ግን ኬንያ ውስጥ በጣም ብዙ አለ የመክፈል ማቅም ከፍተኛ የመክፈልም የገንዘብ ማቅም ብዙ ትላለ በጣም በጣም ብዙ አለ መንግስትም ባጀቱ በጣም ትልቅ ነው ትላለ ስቲል ችግር የለባቸው ማለት አይደለም ከኛ ጋር ሲነጻጸር ለማለት ያህል ነው እንጂ ትላለ እና you know እንዳልኩ ደግሞ urbanized የሆኑ ኤሪያዎች አሏቸው እኛ ጋር ሁሉም ኤሪያ urbanized አይደለም ስለዚህ you would have to go like አሁን ለምሳሌ ላፍቶ የምትኖር ከሆነ ወይ ደግሞ ለጋጣፎ የምትኖር ከሆነ ወደ ከተማ መምጣት አለብህ ሰርቪሶችን ለመቀበል ትንሽ የኬንያ አንዱ ለየት የሚያረጋው ለጋጣፎ የሚኖር
ሆስፒታሉም ትምህርት ቤቱም ምናምንም በሙሉ እንዳለ እዛ ላይ ነውና ይሄን ያህል ወደ መሃል ከተማ የሚያስመጣቸው ሁኔታዎች የለም። እዚህ ስራውንም ህክምናውንም ትምህርቱንም እዛው አለና እኛ ጋር ያው ገና እንግዲህ ዴቨሎፕ እያደረግን አይደለ? እዚህ እድል መስጠት አለብን ይሄንን ውጤት ለማየትና ገና ነው። ለብዙ አመታት እኮ ከተማ የሚባለው የነበረው ከቦሌ በሸርሸ ጎዳና አድርገን ኢትዮጵያ ፒያሳ ብቻ ነበረች። ሌላ ቦታ ከተማ አልነበረም። ከዛ ከወጣ ገጠር ወጣ ነበረ። ገባ ገና ነን አሁን እንትምልና ያ ነገር መቀየር አለበት። ግን ኬንያ እንዳልኩ ብዙ ትላለ። ስለዚህ አንፌር ኮምፓሪሰን ነው። ጥሩ። ስለ ፋይናንስ ነው? አዎ ስለ ሬይዚንግ ነው። አይ ቲንክ ኢትዮጵያ ውስጥ ብዙ ጊዜ ሬይዝ የሚያደርጉት በተለይ ከፕራይቬት ኢኩዊቲ ኤምኤምሲጂ ኤፍኤምሲጂ ላይ ያሉ ካምፓኒዎች ናቸው። ቴክ ካምፓኒዎች ብዙ አናይም እና ኢትዮ ጆብስ አንዱ ነው። ምን ይመስል ነበረ የሬይዚንግ ፕሮሰስ ካፒታል? ከባድ ነበር በጣም ሬይዝ ለማድረግ። ሬይዝ እናደርጋለን ብለን ካሰብን የመጀመሪያ ኢንቨስትመንት ፕራይቬት ኢኩዊቲ ፍሮም እስከሚመጣልን 10 ዓመት ፈጀብን። 2009 ላይ ነው የጀመርነው። የተሳካልን 2019 ነው። ይሄ የእኛም ድክመት አለበት። የፕራይቬት ኢኩዊቲ ሬዲ አለመሆን አለበት። የሀገሪቱ ሲስተም ላይም አልነበረም። የኛ ድክመት አለበት የሚባለው እኛ ራሳችንም ገንዘብ እንዴት ለዚህ እንደሚደረግ ቫሉዌሽን የሚለው ነገር ቱካስ ሎንግ ተርም አንደርስታንድ ትልቁ ነገር። የተወሰኑ ኢንቨስተሮች ምናምን በግል የሚመጡና ኢንቨስት እናደርጉባል የሀጋ ምናምን ነበረና ለሚሰጡኝ ገንዘብ ምን ያህል ሸር ነው የምሰጣቸው የሚለውን ጥያቄ አላቅም ነበረ። ሳይንቲፊክ በሆነ መንገድ አላይም ነበረና እንደዚሁ የሚሰጡኝን ቫሉዌሽን ከባድ ነበረ። አንዱ ትልቁ ችግር እሱ ነው። ሁለተኛ ትልቁ ችግር ደግሞ ቅድም ያልኳቸው እነዚህ ዳሽቦርዶች እና ኢንዲኬተሮች ለራስ የምጠቀማቸው በኋላ ነው የገባኝ። ፕራይቬት ኢኩዊቲውም ኢንቨስተሩም ባንኩም ይፈልጋቸዋል። ለነሱ ማዘጋጀት ስላለብን ነው ለእኔ ጠቀመኝ ባይደው። ምክንያቱም ከዛ በፊት እኔ አላቅም ነበር እንዴት ነው ደህና ነን ምናምን ነገር ነበር የምለው ያለሁት። ነገር ግን አሁን ግን ሌላ ሰው አንተ ጥሩ ደረጃ ነህ ያለኸው የሚለውን ጥያቄ እኔ በነገርኳቸው በቂ እንዳልሆነ ዴታ በተደገፈ የሚለው ነገር አሁን የጠቀመኝ እንዲያውም እሱ ነው ለኔ። ምክንያቱም ዴታዎችን ማየት ጀመርኩኝ እንትን የሚለው ነገር እሱ በጣም ያስፈልጋል። ግን ቴክኖሎጂ ቫሉዌሽን በጣም በጣም ከባድ ነው። በተለይ ደግሞ አተ ስታርታፕ ስቴጅ ከሆንክ ለአይዲያ ስንት ነው ቫሉዌሽን የምሰጠው? አንዳንዶቹ አይዲያ ስቴጅ ናቸው። እንደዚህ አይዲያ አለኝ ይህን ያህል ገንዘብ ስጠኝ ይላል። አንዳንዶቹ ደግሞ ስታርታፕ ላይ ናቸው፣ ገና ትንሽ ምናምን የጀመሩ ናቸው። ዊ ዶንት ኖ። አንዳንዱ ኦቨርናይት ያድጋል፣ አንዳንዱ በጣም ጊዜ ይፈጃል። እሱ ነገር እና የዛ ቫሉዌሽን አውቆ ለዛ ኢንቨስት የሚያደርግ ነው። ሌላ ትልቁ ችግር የፕራይቬት ኢኩዊቲ ፈርም ኢትዮጵያ ውስጥ ኢንቨስት ሲያደርጉ አብዛኛው ኢንቨስትመንታቸው ገደብ አለው። ለብዙ ጊዜ አይቆዩም፣ ሸጠው መውጣት አለባቸው። ያንን ሸጠው በዶላር ተቀይሮላቸው ወደ ውጭ ለመውጣት ያው የዶላር እጥረት ሲኖር አንዱ ዲስከረጅ ያደርጋቸዋል። ሸጭ ምናምን እንዴት ነው ገንዘቤን የማወጣው የሚለው ነገር እና እሱ ቻሌንጅ ሊሆንባቸዋል። እነዚህ ናቸው። ከዛ ደግሞ አንደርስታንዲንግ ኦፍ ምንድን ነው ህጉ የሚለው ብዙ እንትኖች አሉና አብዛኛው የቢዝነስ ኦነሮች ኢንቨስተር ሲመጣ ምን ማለት ነው የሚለው ነገር በደንብ ዲቴል ሆኖ አያዩት እና እንዲያም አብዛኞቹ ሪግሬት ያደረጉ አቃለሁኝ። በፕራይቬት ኢኩዊቲ ፍሮም ኢንቨስት አድርገው እንትን ይላሉ። ሌላው ደግሞ ማቺንግ ነው። እንደ ማንኛውም እንደ ስራ አሰሪና ሰራተኛ ማች የሚደረገው ኢንቨስተርና ኢንተርፕረነር ደግሞ ጀስት ማች መደረግ አለበት።
ሁሉም ይስማማል ማለት አይደለም እና እኔ እድለኛ ነኝ በጣም አይ ቲንክ አካዳሚሽ ዲፐርሰንት አለ ቴምፐራመንቱ ለራሴ ለኔ ስለኔ እና ኩባንያዬ ሊያስደስተን የሚችሉ የእውነት ፓርትነር እንዲሁ ስናያቸው ራሱ ደስ የሚሉን ማሽን ነው ልክ እንደ ትዳር ማለት ነው እና ከዛ በላይ ሊሰጠኝ የሚችል ሊኖር ይችላል ግን ሜቢ ፐርሰናሊቲ ክላሽም ሊኖር ይችላል ስለዚህ ያ ሁሉ መታየት አለበት አንዳንድ ሰው ገንዘቡን ብቻ ነው የሚያየው ነው ለመሆኑ እንዴት ነው አብረን መስራት እንችላለን ወይ ስንተያይ እንከባበራለን ወይ ምናምን የሚለው ልክ እንደ አሰሪና ሰራተኛ ወይንም እንደ ትራድ ጓደኝነት እንደሚመሰረት መታየት መቻል አለበት ብዙዎቹ ግን አይሄንን ጥያቄ ስለማይጠይቁ ከአንድ አመት በኋላ ነው ተጎዳኝ ተጭበረበርኩኝ ያላሰብኩት ነገር ገጠመኝ ምናምን ነገር የሚሉት ነገሮች ሁኔታዎች ይፈጠራሉ ብዙ እኔም የተወሰነ ያየኋቸው ጥሩ ያልሄዱ ግንኙነቶች አሉ ለዛውም አንዱ ካምፓኒ በቃ በአለም ላይ በዛ ዘርፍ አንደኛ ነው ከዛዚህ መጥቶ ግን በደንብ አይቲን ካለመታወቅ ይመስለኛል ግንኙነታቸው እንትን ብሎ ቢዝነሱ ከነበረበት ደውም ቀስቀዞ ምናምን እንትን የሆነበትማ አይ ቲንክ እንዳልከው ከገንዘብ በተጨማሪ ያ ሰው ጋር ወይም ያ ድርጅት ጋር ያለ ግንኙነት መግባባት ምናምን በጣም ወሳኝ ነገሮች ይመስለኛል አይ ቲንክ ገንዘቡ መጥቶ አብረህ ቢውልድ የምታደርገው ነገር ትልቅ ነው የሚል ነው ዋናው ሶ አይ ቲንክ አብረያቸው ቢውልድ ማድረግ የሚችላቸው ሰዎች ናቸው ወይ የሚለው በጣም ትልቅ ኢፌክት አለው እና እንደገና ግን ትልቁ ቀድም እንዳልኩ ደግሞ በተለይ በተለይ ስታርታፕ ላይ ያሉት በተለይ ወጣቶች ላይ አያውና ከኢንቨስተር ይመጡና አንዳንድ ነገሮች እንትን ይመጣሉ በደም ትስላሉ አይዲያቸውን በርካሽ ሲሰጡ ሪግሬስ ያረጉ እና ያለን ምክንያቱም አንድ ባለሀብት ይመጣና ላንድ ዩኒቨርሲቲ ተማሪ 200 ሺህ ብር ሰጣለሁ ይላል እስከ 50 እስከ 60% ይጠይቃቸዋል እነሱ ደግሞ ፍራት አላቸው ስለዚህ እሺ ላለው እዛ ከተወሰነ ጊዜ በኋላ ደግሞ ወዝና ለገዴል እና ይሄ ኢንተርፕረነሩ መሰልጠን ትሬኒንግ መሰጠት አለበት እና በደንብ አድርጎ ትሬኒንግ ክሬቲቭ አቲቲዩድ ገንዘብ እንዴት ነው የምትቀበለው የሚል ፕሮግራም የለም ምክንያቱም ብዙ ሰው ገንዘብ እንጣጃ ያሳያሉ እንዴት እንደምቀበል ነው መልሱ that is not true ትክክል አይደለም ገንዘብ መምጣቱ ብቻ አይደለም ማለት ያለበት ነው በቃ ያው የተለመደው ነው የሰው ልጅ ይበደራል ከሰው ከባንክ ሲበደር የመመለስ አቅም አለኝ የለኝም የሚለው ጥያቄ ለራሱ አይጠይቅም መበደሩ ነው የሚያየው በቃ ልበደር እንጂ ባንኩ ይፍቀድልኝ እንጂ ወይ ደግሞ አክሴስ ይስጠኝ እንጂ እሰራዋለሁ ነው የሚለው ችግሮች የሚመጡት ይሄን ነው አሁን ማይ ጎ ባክ ቱ A+ ካምፓኒ ያቋቋምኩ ነው የሚለው ይሄንን ነው ስለዚህ ገንዘብ ስትቀበል ምን ማለት ነው እንዴትስ ነው የምትወጣው አሁን ፓርትነሮች አብረው ለመስራት በጣም ኤክሳይትድ ይሆናሉ ልክ እንደ ቀጥሩ እንደምልህ ማለት ነው አብረን እንስራ ምናምን ነገር ስለ አብረው መስራታቸው ቢዝነስ ለመጀመራቸው ነው የሚያወሩት እንጂ ስለ ፍቺ ግን ከመጀመሪያው አይወራም እንዴ ነው ለመሆኑ የምንፋታው የሚለውን ጥያቄ በጭራሽ በሁለት ፓርትነሮች ተነስተው አያውቅም በኋላ ነው ፊገር አውት የሚያረጉት አሁን ወደ መፋታት ደርሰናል እንዴ ነው የምንፋታው ሲባል ያኔ ግጭት ይመጣል አስቀድሞ ግን ስንጋባ ፍቹ የፍቹ ስርዓቱ ብናስቀምጠው ኖሮ ግን ፓርትነርሺፑ ይለመልም ነበር እና ችግሩ ዛ ላይ ነው ይሄ ምንድነው ብዙ ጊዜ ሰዎች ሲገቡ አይ ቲንክ ፓርትነርሺፕ ላይ እንዴት ነው ከዚህ ፓርትነርሺፕ ዘ ሞስት ቤነፊት የማረጋው ነው እንጂ የምላየው የሚለው በጣም ብዙ ጊዜ እዛ እንደ ሲጀምሩ መለየት አይምሮስትም የለምና በጣም እኔም ራስ ሃርድ ሌሰን የተማርኩት አንዱ እሱ ነበር እንዴት ነው መወጣው የሚለው ሁሌ መቀመጥ ያለበት ነገር ነው አሁን ሁሌ እንትኑ ላይ የምታየው ወይ እኔ ወሳኝ ነኝ ወይ እኔ እንትን ነኝ ምናም በቃ ሁሉም ነገር እኮ ባይሆን በቃ እንዴ እኮ መውጣት በጣም ትልቁ ነገር ነው አዎ እንግዲህ መለያየትን እንደ መጥፎ ነገር ማየት ስላየን ነው መለያየት መጥፎ ነገር አይደለም it might even be better for both of us ቢዝነስ እየመራስ ከሆነ ድረስ አንድ ላይ መሆኑ ጥሩ ከሆነ መቀጠል ነው ካልሆነ ግን ግን በጥልም ብቻ አይደለም እኮ ለምሳሌ እናንተ ፓርትነር ሆነን ሰርተን
ነገና ስመጣ ኦኬ 30% የኩባንያን ኦን ታደርጋለህ ብትለይ ወይ 10% ኦን ታደርጋለህ ብትለይ ከሶስት ሰዓት በኋላ ግን በቃኝ ማለት ፈልጋለሁ በቃኝ ማለት እኮ ነው እና ስድረም ሰጠኝ ብዬ እኮ ከተስማማኝ ኦኬ አንድ ሚሊዮን ሰጠኛል 10% ከሶስት ሰዓት በኋላ ትወጣ 2 ሚሊዮን አድርጌ ሰጣለሁ ብትለይ ለምን ደማ ቆርፈ ከዛ ራከ 2 ሚሊዮን ካገኘኝ ዳስ ኦኬ አንተ እንትን አለ ግን ችግራችን ምንድነው እኛ ብዙ ጊዜ ያገኘነው ሳል ምናየው ያጣነው ነው ምናየው ሁለት ሚሊዮን ሰጣኝ ከሶስት ሰዓት በኋላ ደብል አድርገ ሰጣኝ አንተ ሜቢ 10 ሚሊዮን ድርሰ ይሆናል ከዛ ወይኔ ትንሽ ቆይ ነው ረኮ ብዙ አገኘ ነበር የሚለው ነገር ይመጣል ምን አመጣው እሱ 2 ሚሊዮን እንዳገኘው ደብል እንዳደረኩ ለምን አላየ ትልቁ ችግር ግን እኔን አስወጥቶ እሱኮ በቃ 100 ሚሊዮን ድርሰላል ግን እኔ ግን ከአንድ ሚሊዮን ግን ደብል አድርጌያለሁ ሁለት ሚሊዮን ሰጣኛል አልነበረኝም ገዛ እዚህ የተሰጠኝ ለምን እንደማላ አላውቅም እና እዛ ላይ ይመስለኛል ችግሩ ሌላው ፋይናንስ ውስጥ ስካለንድረስ እንዴት ነው በተለይ አዘ የካምፓኒ ኦነር እንዴት ነው ሰው ፋይናንሱን ማኔጅ ማድረግ ያለበት ምን ያህል ክሎስ መሆን አለበት ያንተስ ፋይናንሻል ማኔጅመንት ስታይል ምን ይመስላል The number one important things on your business is finance. Finance ምን ላይ እንደሆነ ማታ ከሆነ then you're not running a business. You have to know everything. ነገር ግን ሁሉንም ነገር ማወቅ አትችልም። እንዳልኩ ቀደም ኢንዲኬተሮች ማድረግ አለበት። ፋይናንስ ችግር ላይ እንዳለ ሊነግሩ የሚችሉ ኢንዲኬተሮች ማስቀመጥ መቻል አለበት። When I say finance, አንተ ፈላጭ ቆራጭ አንተ ማሚን አንተ ሁሉ ጊዜ ቼክ ፈራሚና አንተ ወሳኝ ነህ ማለት አይደለም። First of all, accounting እና finance መለየት መቻል አለብህ። Okay. ለ ኤርካ ወር tax authority lebank lemnane accounting ስራ ነው የሚፈልጉት ለያቱም ይሄ historical የሆነ information ነው የሚፈልጉት እነሱ ስለሆነ finance አይፈልጉም እነሱ አያገባቸው አንተ ዘን ኦነር ግን finance ትፈልጋለህ ግን finance is a feature accounting is ያለፈውን historical ነው የሚነግር አንተ as an owner ኮሆንክ historically የገጠመህን ገጠሞች ለወደፊት ራዕይ እንቅፋት ነው ወይስ እድገት ነው የሚለው ነው ማየት ያለብህ። እንቅፋት ከሆነ አንድ ነገር ታደርጋለህ እድገት ከሆነ ደግሞ ሰየው። ግን ብዙ ጊዜ አንዳንድ ኦነሮች አያቸዋለሁኝ ራሳቸውን እንደ tax authority ጋር ማወቅ የሚፈልገውን ያህል ያወርዳሉ። you know okay historical information get historical information gobez manager kwank asqedme min lihon endemichil mawq tichilal betelelim tikal antem mawq yallebe finance lay indet yihede naw ye financial inqisqasew company yasadegew naw wes yigodanu emilon tiyege gin badem barq mawq yallebe niyatum isu kaltesekakkele den chigir usqeballa babsat indalko kono 10 amet lianor yemichil ye ethio jobs አክሳሪ ሆነ አሰራ ለ11 አመት እንዴት አርገ ነው ሰርቫይቭ የምታረገው የሚለው ነገር በጣም የፋይናንሻል ሪኢንጂነሪንግ የፋይናንሻል እውቀት ኃይለኛ መሆን አለበት ቴክኖሎጂ ላይ ካንት ቢ ጀስት አን አካውንታንት ዩ ሃድ ቱ ቢ አ ሪል ሪል ፋይናንስ ፐርሰን ይሄን ነገር አንደርስታንድ ለማድረግ በጣም ጥሩ የተወሰኑ ወደ የፐርሰናል ጥያቄዎች ግን ካስተሳሰብ ጋር ተያዙ ወይም ከመታረም እንደሽ ጋር ተያዙ ነገሮች ናቸውና ሶ እንዴት ነው ቢዝነስ ሰው ራን ሲያረግ ያው መማር ያለበት ማወቅ ያለበት በየጊዜው አፕዴት ማድረግ ያለበት ነገሮች ይኖራሉ በተለያዩ ዘርፍ ላይና እንዴት ነው የምትማረው እንዴት ነው ካምፓኒ በየጊዜው ኢኖቬት እንዲያረግ ahead of the competition in the head በምን መልኩ ነው የምንሰራው እኔ ብዙ ጊዜ
ስለ ቢዝነሶች ነግሮች በጣም መከታተለው በጣም እቅድም ደም ሚሽን እንዳደረከው ቲክቶክች ከታተላለሁኝ መጻፍቶችንም አነባለሁኝ ሶም ጠይቃለሁ ያው ጊዜ ሊሚትድ አለ ያው ሳላክ ፋን ፋክት ነው አሁን ደን ፎርቹኔት ኦር አንፎርቹኔት ለክልጅነትም ጀምሮ ነው መስለኝ ኖቨል እና ፊክሽን አላነብም እኔ ማነባው ለማወቅ ወይንም ኢንስፓየር ለመሆን ብቻ የሚጠቅመኝ ነው እዛ ላይ ነው ከድሮም ጀምሮ እንደምለው ነበር በጣም ደካማ ነበርኩኝ ኖቨል ፊክሽን ማንበብ maybe background day and and exe the engineering mind the art mind የሚሉት ነገር አለ ይመስለኛል more mathematical more fact የሆኑ ላይ ነው ብዙ ጊዜ ያጠፋሁት engineering background day እንደዛ ስለሆነ እና በዛ ምክንያት በቃ business ላይ business related ነገሮች fact related ነገሮች ላይ ነው ሳነብ ማሳለፈው ለኔ ተቀመኝ እሱ ይመስለኛል experience የለኝም ለሊጀር ማንበብ ብዙ ሰው you know ለመዝናናት ያነባል unfortunately እኔ እሱን አልለመድኩም ለመዝናናት እንደ በጣም boring ለማነባቸው መጻፍ እንደ ወደ beach ምናምን ሲሄድ ለመዝናናት ሲሄድ ሌላ ሰው fiction novel ይዞ ይሄዳል እኔ አልለመድኩም unfortunately ስለዚህ I'm forced to read business related books only ከልጅነትም ጀምሮ ስላልለመድኩት ሌላው እንዴት ነው ባላንስ መታረገው በስራና በሌላ በቤተሰብ ባለ ነገሮች ላይ እንዴት ነው ወርክ ላይፍ ባላንስ ምን ይመስላል ኤግዚስት ያረጋለስ ወይ ባላንስ ትልቁ ደካማ ጎኔ ነው ይሄን እንግዲህ ይሄን ነገር ስራ ሲጀምረው ከባለጌ ቤቴ ጋር ንጎሽታ አድርገን የጀመርኩት ስንቃ ባይዘር 20 ዓመት ነው ካገባ ተነጋግረናል ተቀጥሮ መስራት አለ ወይንም ደግሞ ስራ ቢዝነስ ውስጥ መግባት የሚለው ነገር ተቀጥሮ መስራት 40 ሰዓት ነው በሳምንት የራስ ቢዝነስ ፍራን የምታረከው ሆነ ግን ከ70 እስከ 90 ሰዓት ድረስ የምስራት ግዴታዎች ሊኖር ይችላል ስለዚህ በጣም ከባድ ነው ስለዚህ ብዙ ነገሮች ሶሻል ኦብሊጌሽኖች በእስራኤል ላይ መቀነስ ነበረብኝ but the one thing that ያልቀነስኩት ነገር ከቤት ሰዎች ጋር ማሳለፈው ጊዜ ግን ሁሉ ጊዜ honor አረጋለሁ almost like and therefore my family was easy ለልጆቼ I hope ባለቤቴና ልጆቼ they have the same እንደኔ አይነት አመለካከት ይኖራቸዋል ብዬ አውቃለሁ ግን እኔ የሚመስለኝ እሱን ነው እርግጥ የእውነት ፈራጆች ነው ስራቸው ግን I think የሁሉም ቢዝነስ ውስጥ ያለ ሰው ቻሌንጅ ነው work life balance ማድረግ ግን በአንድ በኩል አዴ ደግሞ አንዱን ለራሴ ፕሮሚስ ያደረኩት ኢነርጂን ሊያደክም የሚችል ወይ ጊዜን ሊያቃጥል የሚችል ነገሮችን ግን በጣም ነው የቀነስኩት በጣም ከሚገባ በላይ ቀንሻለሁ ብዬ ገምታለሁ በጣም ብዙ ሶሻላይዝ አላደርግም ከስራ ውጪ ወይ ከባለቤቶች ከቤተሰቦች ውጪ ብዙ እንትላለልም እና እንደማን አንዳንድ ሰዎች እንዴት ነው ስቲል ማኔጅመንት አደረገው በቃ አቮይድ አደርጋለሁ ኢነርጂ ሳክ የሚያርጉ ወይንም ደግሞ ጊዜን የሚያቃጥሉ ነገሮች ለቢዝነስ እንትለሚል ነገሮችን እንትላለሁ እንደገና ደግሞ ሶሻል ሰርክል ላይ ደግሞ ከቢዝነስ ጋር የተያያዘ ነው በጣም ቢዝነስ የሚሰጡኝ ቢዝነስ ከነ የሚቀበሉ እነዚህ በሙሉ ሶሻል ሰርክል ላይ ምዛብ ስለሆኑ ደግነቱ እዛው ነኝ ያለሁትና ከዛ ውጪ ብዙ ሌላ ሶሻል ሰርክል ላይ ግን ኤክስትሪምሊ ከባድ ነው ለኢንተርፕረነር በጣም ከባድ ነው ምክንያቱም ይሞክራል ግን አይ ዶንት ቲንክ ወርክ ላይፍ ባላንስ አርገው ይሄዱ ግን አይመስለኝም
أنا exist ميارك نعيرم لا يهوني شالار لا يهونا بيجي زرف لا يالو top players sport لا يهون business لا يهون scientist يهون زفان يهون obsession level interest يالله شو ناچو بزانا غير لاي broken family نا broken تينا منو ريلا نعيرنو again like steel and alcohol بيس سبوشنا لات إنا بكي زي ستة يهونا نعير لاي obsessed هونا እንጂ ላይክ ስራዬ እናንተኔ ባላንስ ላርገው ብሎ ሁለቱም ላይ ላይክ አውትላየር የሚሆን ወይም ደሞ ቶፕ ቶፕ ኦፍ ዘ ማርኬት የሚሆን ሰው በየዘርፉ አታይ መንግስት ፐብሊክ ሰርቫንትም የሆነ ነው አንዳንድ ሊደሮች ምናቃቸው ሳይተኙ ቤተሰብ ሳይያገኙ የሚሰሩ ሶ አይ ቲንክ አለ በተለይ ደሞ ባለም ደረጃ ሲታይ ብዙ ጊዜ ኦብሰሲድ የሆኑ ሰዎች ናቸው በየዘርፉ ባውንደሪዎችን ፑሽ የሚያረጉትና ያ መረዳት የትኛው ፓዝ ነው መሄድ ያለብኝ የሚለውን አውቆ ያም ያመጣው ኮስት ደሞ እንጂ አይ ቲንክ ላይክ በጣም ኤ ፕሌየር ሆናለሁ አውትላየር አይነት ሰው ሆናለሁ አት ሴም ታይም ደሞ ወይም ካምፓኒ አት ሴም ታይም ደሞ በቃ ሁሉ ነገር ባላንስ አድርጌ ሄዳለሁ ኢምፖሲብል ይመስለኛል then you have to come into terms የትኛው ነው የሚጠቅመኝ የሚለውን ነገር መወሰን ይችላልለብኝ ሁሉንም ግን አደርጋለሁ ለማለት አይቻልም እንዳልከው ብዙ ጥረት ተደርጓል ስለዚህ ዲሲዥኑ ወስደ ከበ ዲሲዥኑ መቀበል መቻል አለበት እንጂ እንግዲህ አይ ቲንክ ኮካኮላ ሲየም ይመስለኛል አንድ ጊዜ ንግግር ያደረገው ነው ህይወታችን ውስጥ ባላንስ ማድረግ የጤናችን የስራችን የፋሚሊ ስፒሪቹዋሊቲ ነዝነሲ ሁሉም ባላስ መደረግ አለባቸው ግን ሁሉንም ባላስ አድርጎ መሄድ ደግሞ ለምግዜ የማይመች ነገር አለ ስለዚህ አንዱ በመንቀነስበት ጊዜ መቀነስ ሳይሆን ኢምፖርታንቱ አንተ በዛ በመቀነስ አር ዩ ሃፒ የሚለው ነገሮች አይ ዩ ኦኬ የሚለው ነገሮች መወሰን አለበት ትክክል ነው ትክክል አይደለም አይደለም እኔ ገዘብ ሰርቼ ለቤተሰቦቼ የተሻለ ኑሮ ብሰጣቸው ነው የሚሻለው ለትልት ይችላል ያ ማለት ደግሞ ከልጆች ያነሰ ጊዜ ልሰጣቸው ነው ማለት ነው ስለዚህ ከልጆችን ጊዜ ቀነሳ ከወደ ስራ ስታውለው ልጆች አንተን አቴንሽን ይቀንስባቸዋል we are only talking 24 hours ara sat nat you know can't work 24 hours it was an sat mitenyat allebe it was an sat ka family ga it was an sat ka lijus ga it was an sat ka sira ga tulalle selezi yache time kan bota nat mitmetaw gwadenyoche ga mitul kone ya time ka we ka lijoche we ka sira na yusedkaw ketim aymeta selezi zare ka gwadenyoche ga yetechawotkunya meshallo kenesu ga saralo kalk ያቺ ጊዜ ከቤተሰቦች ወይ ከልጆች ጋር so if you think that's important to you then so be it only you can make that decision only you can say this is important to me በአሁኑ ሰዓት just like me that I have spent time here ከእናንተ ጋር አይደለ እንደ የሁድ ቀን ነው ከቤተሰቦች ጋር መሆን በቀ ነው but it is important I understand the consequences of ዚጋንት ነው የምለው ነገር ስለዚህ important ስለሆነ መጣሁኝ አይደለ ግን ሁሉም ነገር የምናረጋው ግን አሁንታዊና አለታዊ ተጽዕኖ እንዳለው ግን ማመን መቻል አለብን ስለዚህ አለታዊ የሚሆን ከሆነ ግን then are you okay with it የሚለው ጥያቄ ነው መመለስ ያለብን don't ignore it ዛሬ እሁድ ከሰዓት ዚህ ማሪ ፕሮግራም ላይ ውዬ ወይ ልጆችን ወስጄ ዋና የነበረውን ሰርጄ እንደ ተጋ ከመጣሁን I should be okay with canceling that program. But I cannot say when I'm going to say that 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 outcome I'm okay below I'm going to say that. Yeah, and I'll call them more. ምንድነው ይሄ ነው ትክክል ይሄ ነው ስህተት የሚለውም ይመስለኛል እንዳልከው አብዛኛው ወሳኞች ለውም ትክክልና ስህተት ስለመሆን አይመስለኝም ከነሱ ጋር ሰላም እስከ መፍጠር ከነሱ ጋር ኮምፎርታብል
መሆን እንጂ ብዙ ነገር የሆነ ራይት እና ሮንግ መተለው ነገር አይደለም። አንድ ሰው ከቤተሰብ ጋር ብዙ ሰዓት ማሳለፍ እንዳልኩ ይወዳል፣ አንድ ሰው ደግሞ ለቤተሰቡ ጥሩ ህይወት መፍጠር ይወዳል። ሜቢ ለቤተሰቡ ብቻ ሳይሆን ለዓለምም ወይም ለህዝቡ ለሀገሪቷ ከሆነ ነገር ፈቀቅ ማድረግ ይወዳል። እና እሱም አይ ቲንክ በጣም ኢምፖርታንት ፖይንት ነው ብዬ አስባለሁ። ከናን ጥያቄ ከሌለ ይሄ መጨረሻ ለሁሉም እንግዳ የምንጠይቀው ወይስ ጥያቄ አለ? አንድ ጥያቄ አለኝ። እሺ። What is your regret in life? ብዙ ሪግሬት አለኝ። I think so. እንግዲህ I think regret የሚለው ቃል I think wrong ይመስለኛል። ምን ትለውጥ ነበር እንደገና እድል ቢሰጥ ይሻላል። ምክንያቱም ሪግሬት is a negative። ለልጆቼ እንዲያምሩ ልጊዜ የምላቸው don't ever regret ነው የምላቸው። ሰከ ክራስ ወቀደም እንዳልኩት ነው ሁሉም ነገር ወይ ሰካላል ወይ ተማራለ ከሁለቱ አንዱ ነው አይደል እንዴ? ስለዚህ እየተማርኩ እያደኩኝ የመጣው ስለላለኝ ሪግሬት የሚለው ነገር እንትን አይደለም። ምናልባት ግን I don't know why ትንሽ እድሜሽ ከገፋ በኋላ ስለ ጤናችን በጣም አሳሳቢ እንሆናለን እና I wish if I had understood healthy lifestyle የሚለው ነገር ከወጣትነቴ ብረዳ ኖሮ ደስ ይለኝ ነበር። ምክንያቱም አዝ ወጣት ሆኜ healthy lifestyle አልኖርኩም። ምግብ ላይ እንቅልፌ ላይ exercise ላይ አልሰራሁም። ሌት ነው ካቻፕ ያረኩትና ምናልባት regret አደረኩም ብለው much more healthy ሆነና ለወጣቱን በጣም ምክንያቱም አይ ኖ እንላለን ልጆችም አይሰሙኝም ማንም ወጣት አይሰማም ግን እደግመዋለሁ healthy lifestyle is a healthy brain now ወጣቱ ለአንድ business ስኬታማ ያልሆነው በትምክረት I think በትልቁ healthy lifestyle ስለሌለ ነው ብዬ እናለኝ። በደንብ አንተኛም በደንብ exercise አናረግም በደንብ breathing አናረግም እናም ደከርና እነዚህ ለአንጎላችን በደም እንዲያስብ አክቲቭ እንዲሆን አረድ እንዲሆን የሚረዱ ነገሮች ናቸው እና unfortunately አናረጋቸው እና I think in business ላይ አለታዊ ተጽዕኖ የነበረ ይመስለኛል። ዳይሬክት ይላል otherwise የተማርኩባቸው ብዙ ነገሮች አሉ። ሪግሬት አረኳቸው ምላቸው በሰች ግን ነው ግን I learned from my own mistakes I learned from my own so-called secret የማላምናቸው ብዙ ናቸው። ኖትዮ ሰርክ ነው ከና ለኔ ነው ተናገርኩ አልኩ ስፖርት ይላልው ይላል ባለቤት ይቀርማን ጀመረች ስካውን አልጀመርኩ ስፖርት ይሁን whatever it's just healthy lifestyle by the way it's not only an exercise I don't mean I think we need to understand what we eat we need to understand how we do earth mosad you know and that exists so raft milaw bara barga raft 15 daqiqa raft lihon ichilal like little our body is like an engine it needs to take a break unfortunately ne ahun migawanyal dro I think if I had known how to take care of my body how to take a break how to gym saratanya balhon ye sport role lezom betam tinish no አመጋገብ በጣም ትልቅ ኤፌክት አለ። አመጋገብ breathing like በቂ ሳንላይት ማግኔት ትንሽ በዚህ በዚህ ፖይንት ያገኛል። ከዛ ደግሞ እንደውም ሳይንቲፊክ ጥናት ነው ያየሁት ወደ 2% 2/3 በሽታ የሚመጣው ካይምሮአችን ነው። ለማለት ኮንሱም እናረጋው ኮንተንት አብረውን የሚውሉ ሰዎች ቶክሲሲቲ ሌቨል እና የሄልዚ ኮሙኒኬሽን ሌቨሉ በጣም አፌክት ያደርጋል። ላይክ መጥፎ ነገር ያየ የሚውል ለዛ ኤክስፖዝድ የሆነ እንደዛ አይነት የሚያወሩ ወይም እንደዛ አይነት ሚዲያ ኮንሱም የሚያረግሰው እንደዛ አይነት እንትን ነው ቴንደንሲ ነው ዲቨሎፕ ያደርገ የሚሄደው። ለምሳሌ ሶሻል ሚዲያ የሚጠቀም ሰው ከማይጠቀም ሰው ሃይሊ ኢሪቴትድ ነው በቀላሉ። ምክንያቱ ያንን ኔጌቲቭ ነገር ብዙ ኢሪቴትድ ይሆን ሰው ተሰብስቦ ስለሚያይና እንዳልከው ስፖርት ብቻ ሳይሆን ለዛም የተወሰነ ሮል ኖሮ ታመጋገብ አዋዋል አጠገባችን ያሉ የተለያዩ ነገሮችን ማረግ። ምክንያቱም አንድ ሰው አሁን በርገር ሲበላ እንትኑ ላይክ ኢት ሳምሃው ማርዝ ነው ግን ኤፌክቱ ከ20 አመት በኋላ ነው። ጃንክ ፉድ ሲበላ ዳሬ ሰላም ነው ያንን አይ ቲንክ ሎንግ ተርም ሾርት ተርም እናያቸው ነገሮች ምን እንዳልከው አይ ቲንክ
But and so productive is around the masrat, the regime amet lemonor, the bit so back if er back into the masrat, I think Tenanyahono. Okay, to attempt to Nagar, but I'm taking a message in a Sarah Lefko. But my church, I'm taking Nalabuzu and Grishach name Taiko, Skahon Behote, Patakalayeta Marco, and Wisdom Binor, and Tabab Binor, Etagalas Ale, Nal Ethiopia has memory book broadcast our go with the Balia. Wisdom, you know. Okay, any takami nagar highly focused today to the point that I'm laser focused. But I'm so opportunity to for example a business opportunity to watch. It's like what a little about time I'm never to gain. You may have a salad demonstrate. Clearthum and a kadam darpachu in Sasara Gazam Noronia Della. ስለዚህ ገንዘብ ከሌለህ በችሎታ መተማመን አለብህ። ገንዘብ ካለህ ደግሞ ሰውዬ ችሎታውን ቀጥረ መሰብሰብ ስለምትችል ማለት ነው። እዚህ እኔ እዚህ ላይ ብትጠይቀኝ በጣም the whole thing focused ነበርኩኝ and the whole social circle ላይ በሙሉ ከስራ ጋር እንትን ነበር። እኔ እዚህ ሀገር ስመጣ ምናልባት አብራ ደገ አንድ ሰው ብቻ ነበር ለብቻ ውጭ እናም ነበር በጣም ብዙ ሰው ነው ማቀው ብዙ ሰው ያገኛል ይመስለኛል ኤቭሪ ሲንግል ፐርሰን ማቀው በስራ በኩል ያገኘውት ነው እዚህ እኔ በቃ ፎከሴ ኑሬም ስራይ ነው ሶሻል ላይፍም ስራይ ነው የስራ ባልደረቦቼ ጓደኞቼ ናቸው ክላይንቶቼ ጓደኞቼ ናቸው ካንዲዴቶቼ ጓደኞቼ ናቸው ስራ መፈልጋቸው ከነሱ ጋር በጣም ቀራረባለሁ በጣም እንደናደውኝና ስብሰባም የሚሄደው ከዚህ ጋር ሪሌትድ ያደረገ ነው በቃ ቲቪ ማየው ኢንተርቴይኒንግ ያለው ደግሞ ከዚህ ጋር ሪሌትድ ያደረገ ነው እዚህ ፈረንጆች እንደሚሉት አይ ሊቭድ ኢን ኢት በቃ ኖርኩት ኑሮን ስራዬን ኖርኩበት to the point ko at one point አሁን ብዙ አልታወቅም እንጂ መጀመሪያ ስትዝኮ ስናን መስሎኝ ነበር ስራና ምንስ ነው ዩሱፍ ስራ ፈልግ ነበር ሲባል ዩሱፍ ነበር የሚባል ነበር ድሮ የሚያቀርብ ሰዎች እንደዛ ነው የሚናገሩት በቃ they don't know me of any other way እና I think in the wisdom being in the name እና ብዙ ጊዜ ላክ የሚያደርገው ደግሞ focus አድርጎ patient ሆኖ የሚያደማ ስራ መስራት መቻል ነው የፈለከው ነገር I think at the end of the day it's not a great business idea but idea can come everybody has an idea execution is important execution ደግሞ focus እና perseverance ይፈልጋል ይለው ወለም ዘለም ካለው ለነሰ ከተም ሌላ ይቀርማል በጣም ፋስት ሙቪንግ ስለሆነ በተለይ አሁን ኮምፒቲሽን ስለሆነ you have to focus in on ነገር መስለኝ እሺ ዮሱፍ አይ ቲንክ ከስታፎች የጋዱን ቼናቸው ስትል እንዳውም እኛም መስላንተ ስናጠና የሶስት ሰራተኞች ሽማግሌ እንደነበርክ ሰምተናል ትዳራቸው ላይ በጣም ጥሩ ነገር ነው ብዙ ነገር ተምረናል ዛሬ ስለ የኢትዮጵያ ታለንት ማርኬቱ ምን ይመስላል ድርጅቶች እንዴት ነው መቅጠር ፊልተር ማድረግ ያለባቸው ማሳደግ ያለባቸው አጠቃላይ ዘርፉንም ያንተ ፐርሰናል ጆርኒም እና ብዙ ነገር ተምረናል ዮሴፍ በጣም ነው እናመሰግናለን በጣም እናመሰግናለን ታንክ ዩ ሶ ማች አለ ማሪስ